ፍቅር ነኝ ስላለ ብቻ ፍቅር ነው አንለው እምነት ነኝ ስላለ ብቻ እምነት ነው አንለው ጠላቶቻችን ውደዱ የሚለን ጠላትን መውደድ የሚያስችል የእግዚአብሔር ፍቅር በልባችን ስለመጣ ነው አይኖቻችንን ወደዛ ስናነሳ ነገሮቻችንን እናስተካክላለን እምነት ቀላል ይሆንልናል ፍቅር ቀላል ይሆንልናል ብዙ ነገር ያቃተን አይኖቻችን ከተስፋችን ላይ ስለተነሱ ሰው እኮ እምነቱን አይደለም የሚያምነው ተስፋው ነው የሚያምነው ዘላለም አለ እግዚአብሔር ያዘጋጀልን ህይወት አለ ና የሚለው የሙሽራይቱ ድምፅ አለ ወይ እኛ ግን እንደ ክርስቲያን ያ እንደሚበልጥ እናስተውላለን ወይ ምን ላይ ነው የተተከል ነው ይህን ሳላደርግ ጌታ አይምጣብኝ የምንልበት ፖይንት ላይ ነው ያለ ነው ወይስ ይበልጣል ያ ህይወታችንን ይመርምረው ይሄ ቃል በእውነት መሄድ እኮ ይሻለናል እንደሚሉ እንደ አባቶች ናል ያመንነውን የተቀበልነውን እኛን የለወጠንን እውነት የምናስተላልፍበት መንገድ ነው ሰውን የሚለውጠው እሱ ስለሆነ በአንድ ቅጥር ግቢ ውስጥ ስለተሰበሰብን በአንድ የሃይማኖት ስም ስለተጠራ እምነታችን አንድ አይነት ነው ማለት አይደለም ወንጌል ስለ ኢየሱስ ነው ኢየሱስ ሞቶ ስለተነሳ ነው ስለ ኃጢአታችን ስላገኘ ነው ስርየት ነው የዘላለም ደህንነትን ቅድም እንዳነሳ ነው ተስፋን የምናገኝበት ነው ወንጌል ቤተ ክርስቲያንን ስንበድል እግዚአብሔርን እየበደል ነው ኢየሱስን እየበደል ነው ነው ሁላችንም አማኞች አንድ ተስፋ ነው ያለን ለይቶ ያውቃል ምን እንደሚፈልግ የሚፈልገው እሱ የስኮትላንድ ህዝብ እንዲድን ብቻ ነው ሊያንጠለጥል የሚፈልግ ሌላ ነገር ሊያመጣ የሚፈልግ በወንጌል ስም ሊደረግ የሚፈልግ ማለት ነው ኢየሱስን አይቶ አብን ማወቅ እንደሚቻል ሁሉ እምነታችንን አይቶ ተስፋችንን ማወቅ ይቻላል አገልግሎት ስራ ነው አገልግሎት ወሬ አይደለም ወንጌል እኮ አምላክ እኮ ነው ሰው የሆነበት ወንጌል እኮ አምላክ እኮ ነው የባሪያን መልክ የያዘበት ይሄ ፍቅር የሚመጣው ለመንፈስ ቅዱስ ይህንን ተስፋችን እንዴት በሌላ ነገር እንሸፍነዋል እንዴት እየተጠባበቅን ምኖር እንዳለብን ሊያስተምረን ነው ጸጋ ራሱ የተገለጠው ወንጌል የሚለው ቃል ከኢየሱስ ክርስቶስ ሞትና ትንሣኤ ከምንሰብክበት ውጭ ሌላ ነገር አይመጥ ነው እንድንኖር የታዘዝ ነው በፍቅሩ ነው በእኛ ፍቅር አይደለም የእኛ ፍቅር ማ ነው ወንጌል የተነካ ሰው ሁሉ ስራ ነው ይሄ ስፍስፍ የሚል ልብ ለእግዚአብር ቃል ሊኖረን ያስፈልጋል የተለያዩ ነገሮች አይደሉ የአንድ ሳንቲም ሁለት ገጽታዎች ናቸው ጤና ይስጥልኝ ይህ ቃል የተሰኘው የመጽሐፍ ቅዱስ ጥናት ፕሮግራማችን ነው የእግዚአብሔርን ቃል አብረናት ነው ውድ ተመልካቾች እንግዲህ የጀመርነውን የቆላሲያስ መጽሐፍ ጥናትን ነው ዛሬም የምንቀጥለው ሄርሜላ ተሰማ ረቂቅ ምንዳና ትግስት እጅጉ ባለፈው ሳምንት ከቁጥር አንድ እስከ ሶስት ድረስ ያለውን ተመልክተን ነበረ ዛሬ ደግሞ ከቁጥር አራት ጀምሮ ያለውን እናያለን አብረናት ነው ከቁጥር ሶስት ጀምሮ ለ። አውዱ እንዲመች አንድ አይነት አውድ ውስጥ ስለሆነ ያለው ከቁጥር ሶስት ጀምሮ እስከ አምስት ደርስ ያለውን አነባለሁኝ ስለ እናንተ በምንጸልይበት ጊዜ የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁል ጊዜ እናመሰግናለን ምክንያቱም በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ ፍቅር ሰምተናል ይህም የሆነው በሰማይ ተዘጋጅቶ ከተቀመጠላችሁ ተስፋ የተነሳ ነው ስለዚህ ተስፋ በወንጌል የውነት ቃል አስቀድማችሁ ሰማችሁ ይላል ቁጥር ሶስትን ባለፈው ሳምንት ተመልክተነዋል ዛሬ ቁጥር አራትና ቁጥር አምስትን ከኔ ጋር በማየት እንጀምራለን እንግዲህ ሐዋርያው ጳውሎስ ቁጥር ሶስት ላይ እግዚአብሔርን ስለእናንተ እናመሰግናለን ሲላቸው እናያለን ለምንድነ የሚያመሰግነው ብለን ስንል ደግሞ አራት እና አምስት ላይ ዝርዝር የምስጋና ምክንያቶቹን ያቀርባል የመጀመሪያው በክርስቶስ ስላላቸው እምነት ስለ እምነታቸው እግዚአብሔርን ያመሰግናል ሁለተኛው ስለ ፍቅራቸው እርስ በርስ ስላላቸው ፍቅር እግዚአብሔርን ያመሰግናል ሶስተኛው ስለ ተስፋቸው በሰማይ ስለተዘጋጀላቸው ተስፋ እግዚአብሔርን ያመሰግናል በጣም ትኩረት ማድረግ የምፈልገው ይህ ዛሬ ተስፋ የሚለው ላይ ነው ምክንያቱም የሁሉም መሰረት ተስፋ የሚለው ስለሆነ ማለት ነው ስለዚህ ተስፋ በወንጌል የእውነት ቃል አስቀድማችሁ ሰማችሁ ይላል የወንጌል የእውነት ቃል በውስጣቸው ያሳደረው ተስፋ አለ ምን አይነት ተስፋ ነው ይሄ ተስፋ በሰማይ ስለተዘጋጀላቸው ርስት የሚያነሳ ተስፋ ነው እውነተኛ ተስፋ በሌለበት እውነተኛ እምነት የለም እውነተኛ ፍቅርም የለም ማለት ነው አንድ ነገር ፍቅር ነኝ ስላለ ብቻ ፍቅር ነው አንለው እምነት ነኝ ስላለ እምነት ነው አንለው እውነተኛ ተስፋ ላይ የቆመ ከሆነ እውነተኛ እምነት ይኖረዋል እውነተኛ እምነት ደግሞ እውነተኛ ፍቅርን ይወልዳል ማለት ነው አንደኛ ጴጥሮስም 3 ቁጥር 13 ላይ እንደዚህ ይላል ጴጥሮስም ስለዚህ ልባችሁን አዘጋጁ ራሳችሁንም ግዙ ተስፋችሁን ኢየሱስ ክርስቶስ ሲገለጥ ለእናንተ በሚሰጠው ጸጋ ላይ ሙሉ ለሙሉ አድርጉ ይላል ልብን ማዘጋጀት ራስን መግዛት ለምን ከተባለ ተስፋችሁን ኢየሱስ ክርስቶስ ሲገለጥ ለእናንተ በሚሰጠው ጸጋ ላይ አድርጉት ይላልና ይሄ ተስፋ አንድ ተስፋ ነው ተስፋ ደግሞ በባህሪው ሶስት ነገሮችን ያካትታል ተስፋ ሰጪ አለ ተስፋ የሚደረገው ነገር አለ የተሰጠው ተስፋ ከዛ ደግሞ ተስፋ ተቀባይ አለ ተስፋ አድራጊ የምንለው ማለት ነው ሰጪ አለ ስጦታው አለ ተስፋ አድራጊ ደግሞ አለ እና እግዚአብሔር ነው ተስፋ ሰጪያችን እኛ ተስፋ አድራጊዎች ነን የተሰጠን ተስፋ ደግሞ አለ ይሄ ተስፋ ደግሞ መቼ ነው የሚፈጸመው ስንል ሐዋርያው ጴጥሮስ ምንድን ነው የሚለን ኢየሱስ ክርስቶስ በሚገለጥበት ጊዜ ስለዚህ ስለ አንድ ተስፋ ነው ማለት ነው ዛሬ የምንነጋገረው ሐዋርያው ጳውሎስም በሐዋርያ ስራ ምራፍ ቁጥር 20 ላይ የታሰርኩት ይላል የታሰረበትን ምክንያት ሲናገር ለእስራኤል በተሰጠው ተስፋ ምክንያት ነው ይላል ስለ ተስፋ ነው የታሰርኩት ዋጋ መከፍለው ስለ ተስፋ ነው ይላል ስለዚህ ይህ ተስፋ በደንብ መጠናትና መታወቅ ያለበት ጉዳይ ነው ማለት ነው እዚሁ ምራፍ አንድ ቁጥር 27 ላይ ቆላሲያስም ላይ ስንመለከት ስለ አንድ ተስፋ ይናገራል የክብር ተስፋ የሚለዋለን የክብር ተስፋ ያለው ክርስቶስ በእናንተ ውስጥ መሆኑ ብሎ ስለ ክብር ተስፋ ይናገራል ይሄ እንግዲህ ኢየሱስ ክርስቶስ ሲገለጥ የሚመጣ ተስፋ የክብር ተስፋ እግዚአብሔር የሰጠው ተስፋ የእምነታችን ምንጭ የእምነታችን መሰረት የሆነ ተስፋ ይሄ ተስፋ ምንድን ነው ብለን ስንጠይቅ በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ ፍቅር ሰምተናል ይህም የሆነው በሰማይ ተዘጋጅቶ ከተቀመጠላችሁ ተስፋ የተነሳ ነው ይላል ገልብጠን ስናነበው እንግዲህ ይሄ ነገር ምን ማለት ነው ምክንያቱን በኋላ ላይ ስለሆነ የሚያመጣው ምክንያቱን ወደፊት አምጥተን ስናነበው በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ላይ እምነት አላችሁ ለቅዱሳንም ፍቅር አላችሁ የእምነታችንም የፍቅራችንም መሰረቱ ምንድን ማለት ነው በሰማይ የተዘጋጀልን ተስፋ እምነት ራሱን ችሎ የሚቆም ነገር አይደለም በነገራችን ላይ ሰው እኮ እምነቱን አይደለም የሚያምነው ተስፋውን ነው የሚያምነው የተሰጠውን ተስፋ ያምናል እንጂ እምነት በራሱ አይታመንም እምነት የሚንጠለጠልበት እንደ ሁክ የሚንጠለጠልበት ነገር ይፈልጋል እምነት የሚንጠለጠለው ተስፋ ላይ ነው አንድ ሰው እምነት አለኝ ካለ ምንድን ነው ያመነው ተስፋ መኖር አለበት ተስፋ በሌለበት እምነት ሊኖር ስለማይችል ማለት ነው ፍቅር ደግሞ የእምነት መገለጫ ነው እምነት በሌለበት አሁንም እውነተኛ ፍቅር ሊኖር አይችልም ማለት ነው ሌሎች ሌሎች በእንትን ውስጥ የሚቀመጡ ፍቅር የሚባሉ አለም ፍቅር የምትላቸው ነገሮች ሊኖሩ ይችላሉ ግን በትክክለኛ ተስፋ ላይ የተመሰረተ ትክክለኛ እምነት በሌለበት ትክክለኛ ፍቅርም አይኖርም አንድ አይነት ተስፋ ከሌለን አንድ አይነት እምነት አይደለም ያለን እምነታችንን ራሱ አንድ አይነት የሚያደርገው የተስፋችን አንድ አይነትነት ነው ምክንያቱም እምነት የሚያምነው ተስፋውን ስለሆነ ማለት ነው ተስፋ ሰጪው የሰጠው ተስፋ ይሆናል ይመጣል ብሎ የሚያምን ስለሆነ እምነት እምነታችን ራሱ አንድ አይነት የሚሆነው ተስፋችን አንድ አይነት ሲሆን ብቻ ነው በአንድ ቅጥር ግቢ ውስጥ ስለተሰበሰብን በአንድ የሃይማኖት ስም ስለተጠራን እምነታችን አንድ አይነት ነው ማለት አይደለም ተስፋችን አንድ አይነት ነው የኔና የአንቺ ተስፋ አንድ አይነት ነው የኔ አንቺ ተስፋ አንድ አይነት ከሆነ እምነታችንም አንድ አይነት ነው ማለት ነው ተስፋ የምናደርገው ነገር የምንጠባበቀው ነገር አንድ አይነት ሲሆን አንድ አይነት እምነት አለን ማለት እንችላለን ማለት ነው ኤፌሶን ምራፍ አራት ከቁጥር አራት እስከ ስድስት ድረስ ያለውን ክፍል እስኪ እንደዚህ ይላል ከቁጥር አራት ጀምሮ እስከ ስድስት ድረስ በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ አካልና አንድ መንፈስ አለ አንድ ጌታ አንድ እምነትና አንድ ጥምቀት አለ ከሁሉ በላይ የሆነ በሁሉም የሚሰራ በሁሉ የሚኖር የሁሉም አባት የሆነ አንድ አምላክ አለ ይላል አሁን እዚህ ጋር ሰባት አንድ አንድ ብሎ የሚያነሳቸው ነገሮች አሉ ሐዋርያው ጳውሎስ በኤፌሶን መልእክት ላይ አንድ ተስፋ አንድ አካል አንድ መንፈስ አንድ ጌታ አንድ እምነት አንድ ጥምቀት አንድ አባት ብሎ የሚያነሳቸው ነገሮች አሉ ሁላችሁም የተጠራችሁት በአንድ ተስፋ ነው ወደ አንድ ተስፋ ነው የተጠራችሁት ይለናል ሰው እንግዲህ በህይወት ሲኖር ተስፋ የሚያደርጋቸው ብዙ የተለያዩ ነገሮች ይኖራሉ አለ ያላገባ ለማግባት ተስፋ ያደርጋል ያልወለደ ለመውለድ ተስፋ ያደርጋል ትምህርት ለመማር የሚፈልግ ሰው እንደሚማር ተስፋ ያደርጋል ወደ ውጭ ሀገር መሄድ የሚፈልግ ሰው ውጭ ሀገር መሄድን ተስፋ ያደርጋል እነዚህ በሙሉ ከሰማይ በታች ያሉ ተስፋዎች ናቸው የሁላችንም የተለያዩ ሊሆኑ ይችላሉ ከሰማይ በላይ ያለ በሰማይ የተዘጋጀልን ግን ሁላችንም አማኞች አንድ ተስፋ ነው ያለን የተጠራ ነው ወደዚህ ወደ አንድ ተስፋ ነው ማለት ነው የተጠራችሁት ወደ አንድ ተስፋ ነው ሲል ወደዚህ ከሰማይ በላይ ወዳለ አንድ በሰማይ የተዘጋጀልን ተስፋ አለ ቲቶ 11 ላይ የተባረከ ተስፋ የሚለው ማለት ነው ሐዋርያ ጳውሎስ በድጋሚ የተባረከ ተስፋ ይለዋል በሰማይ የተዘጋጀ ተስፋ ይለዋል ይሄ ተስፋችን ነው ማለት ነው የእምነታችን መሰረት ይሄ ተስፋ ምንድን ነው የሚለውን ነገር በዝርዝር እንመለከታለን ሐዋርያው ጳውሎስ እንደዚህ ዋጋ የከፈለለት የታሰር ኩለት ለዚህ ተስፋ ነው ይህንን ተስፋ በመናገሬ ነው ሰዎች የሚያንገላቱኝ የማይቀበሉኝ ብሎ የሚናገርለት ይሄ ተስፋ ምንድን ነው ስንል ቁጥር ላይ በቅዱሳን ርስት በብርሃን ተካፋዮች በቅዱሳን ርስት በብርሃን ተካፋዮች መሆናችን ይሄ በሰማይ የተዘጋጀልን ተስፋ ነው ማለት ነው ቁጥር 27 ላይ ደግሞ ቀድም ያነሳሁት አለ ክርስቶስ በልባችሁ ውስጥ መኖሩ ይላል የክብር ተስፋ ያለው ክርስቶስ በልባችሁ ውስጥ መኖሩ ክርስቶስ በልባችን ውስጥ መኖሩ ራሱ የዚህን ተስፋ እውነተኛነት ማረጋገጫ ነው በሰማይ የተዘጋጀለን ርስት እንዳለ ማረጋገጫ ነው የዘላለም ህይወት እንዳለ ማረጋገጫው ክርስቶስ በልባችን ውስጥ መኖሩ ነው አንደኛ ዮሐንስ ምራፍ አምስት ቁጥር አስር ላይ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው ይላል ነፍሱ ትመሰክርለት አለች በሰማይ እኮ ተስፋ አለ ትለዋለች ህይወት እኮ እዚህ አያበቃ የዘላለም ህይወትም ይባላለ የዘላለም ርስትም ይባላለ ከቅዱሳን ጋር እኮ ርስትን ትካፈላለህ በብርሃን ርስትን የምትካፈል ከሆነ እያለች ነፍሱ ትመሰክርለት ህይወት እዚህ እንደማያበቃ ነፍሱ ትነግረዋለች ማንም ሰው ሳይነግረን ማንም ሰው የሆነ ዶክመንት ሳይሰጠን የተፈራረምነው ነገር ሳይኖር እርግጠኛ የሆነ እንዴት ነው በሰማይ ህይወት እንዳለ በሰማይ ርስት እንዳለ ህይወት እንደሚቀጥል ከጌታ ጋር አብረን እንደምንኖር እርግጠኛ የሆን ነው ለምንድን ነው ከተባለ የእግዚአብሔር ልጅ በልባችን ስላለ የእግዚአብሔር ልጅ የሚያምን በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው እርግጠኞች ነን በቃ አሁን ድነሻል ተብለሽ ብትጠየቂ ለደቂቃ ትጠራጠሪ መኳልን አውድኛለሁ በሰማይ ህይወት እንዳለ ታውቂያለሽ አሁን አውቃለሁ በምን አውቅሽ የእግዚአብሔር ልጅ የሚያምን በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው በነብሳችን ውስጥ ያለ ይሄ ምስክርነት ክርስቶስ በልባችን ውስጥ ከመኖሩ የተነሳ ያለን ይሄ ምስክርነት ነው ተስፋውም ደግሞ በወንጌል በሰሙት ቃል ነው የደረሳቸው እነሱ ጋር እውነተኛ ወንጌል ይህንን ተስፋ እንድንረዳና ይህንን ተስፋ እንድናውቅ ያደርገናል ከዚህ ተስፋ ደግሞ እውነተኛ እምነት ይወለዳል መጀመሪያ እኮ ተስፋ ነው የሚነገረን እግዚአብሔር ኃጢአትህን በልጁ በኢየሱስ ክርስቶስ ይቅር ብሎሃል ኢየሱስ ክርስቶስን ብትቀበል የዘላለም ህይወትን ታገኛለ ተስፋ ኮ ነው የሚነገረን ልክ ይሄ እውነተኛ ተስፋ ሲነገረን እውነተኛ እምነት ይወለዳል ማለት ነው ከዛ በኋላ በህይወት የሚመጣው ደግሞ እውነተኛ የሆነ ፍቅር ይገለጥብናል ማለት ነው የኃጢአት ይቅርታ ተስፋ ነው ስንሰማው ነው እምነት ሆኖልን የኃጢአት ይቅርታን የምንቀበለው ርስታችን ተስፋ ነው ስንሰማው እምነት ይሆንልናል ለርስታችን ለመቀበላችን እርግጠኞች እንሆናለን ወደ ፍቅሩ ልጅ መንግስት በሙላት መግባት ተስፋችን ነው ይህን ተስፋ በትክክል መረዳት በእምነትና በፍቅር እንድንሞላ ያደርገናል ማለት ነው ተስፋው ላይ እርግጠኛ ካልሆንን እምነታችንም ራሱ ሼክ ያደርጋል ይናወጣል እምነታችን ራሱ እምነት ራሱ ጽኑ የሚሆነው በእርግጥ ተስፋችን ከገባን ብቻ ነው አንድ ሰው በፍቅር የሚመላለሰው በእምነት ከተሞላ ብቻ ነው በእምነት ለመሞላት ደግሞ በተስፋው እርግጠኛ መሆን አለበት ተስፋ ሌላው ባህሪው ከሰጪው እንጂ ከተቀባዩ ያልሆነ ነገር ነው አደለ ተስፋን የሰጠው እኮ ነው በቃ መታመን የሚጠበቅበት ተስፋን የሰጠው ነው ደስ አይልም ተስፋ ከሰጪው እንጂ ከተቀባዩ አይደለም ሳራ ራሷ ደግሞ ይደናላል ብራን ጸሐፊ ተስፋን የሰጠው የታመነ እንደሆነ ስለቆጠረች እድሜዋ እንኳን ካለፈ በኋላ ለመፀነስ የሚሆንን ኃይል በእምነት አገኘ ይችላል እምነቷ ኬትን የመጣው ተስፋ ሰጪው የታመነ እንደሆነ ስለቆጠረች ተስፋን የሰጠው የታመነ እንደሆነ ስለቆጠረች ተስፋዋ ላይ እርግጠኛ ስትሆን ለምን እርግጠኛ የምንሆነው በተስፋችን ከተስፋ ሰጪው የተነሳ ነው ማን ነው ተስፋውን የሰጠው ነው አንድ ሰው እኳ አሁን እመጣለሁ ካለ ደውሎ ቤታችን እመጣለሁ ካለ ልንዘጋጅም ላንዘጋጅም እንችላለን ልናምነውም ላናምነውም እንችላለን ያ የሚመሰረተው በሰውየው የኋላ ታሪክ ላይ ከሰውየው ጋር ከዚህ በፊት በነበረን ግንኙነት ላይ ተመስርተን ነው ዝግጅት የምናደርገውም ሆነ መምጣቱን እርግጠኛ የምንሆነው አይ እሱ መጣለው ካለ ይመጣል እሱ መጣለው ካለ አይቀርም የምንላቸው ሰዎች አሉ አይ መጣለሁ ብሏል ግን ላይመጣም ይችላል የምንላቸው ደግሞ አሉ ተስፋን የሰጠው የታመነ እንደሆነ ስለቆጠረች ይላል ሳራ ከዚህ በፊት ተስፋ ሰጥቶ ሲፈጽም አይተዋልቻ ተስፋን የሰጠው የታመን እንደሆነ ስለቆጠረች ሳራ ራሷ ደግሞ ካረጀች እድሜዋ ካለፈ በኋላ ለመፀነስ የሚሆንን ሀይል በእምነት አገኘች ስለዚህ እምነቷ የተነሳው ከተስፋ ላይ ነው ማለት ነው ለእኛ ለተቀባዮቹ የምናምንበትና እግዚአብሔርን የምንጠብቅበት ሀይል ነው ይሄ ተስፋ ማለት ነው እምነታችንና ፍቅራችን በሰማይ ተስፋ እንዳለን ጠቋሚ ነው አንድ ሰው እምነቱ የሚያሳየው በሰማይ ተስፋ እንዳለው ነው ፍቅሩ የሚጠቁመው በሰማይ ተስፋ እንዳለው ነው ጠቋሚ ናቸው ማለት ነው እነዚህ በራሳቸው ተስፋው ራሱ ደግሞ የተዘጋጀው ለአማኞችና በፍቅር ለሚመላለሱ ነው በሌላ በኩል ደግሞ ገልብጠን ስናየው ማለት ነው ምክንያቱም ይህን ተስፋ መቀበል የሚችሉ ተስፋውን ሰምተው የሚያምኑ ናቸው ያመኑ ሰዎች ደግሞ እምነታቸው በምን ይገለጣል በፍቅር ይገለጣል አለ በፍቅር የሚሰራ እምነት ይለዋል ሐዋርያ ጳውሎስ ገላት ያለ በፍቅር ይገለጣል እምነታቸው በወንጌል የሰማችሁ ተስፋ በእናንተ ዘንድ እምነትና ፍቅር አፍርቷል ነው የሚላቸው ማለት ነው ተስፋውን ስንሰማ ሁለት ነገሮች ናቸው በውስጣችን የሚሆኑት የመጀመሪያው በክርስቶስ ማመን ታላቁ ተልኮ ወደኛ ሲመጣ ተስፋውን ስንሰማ በክርስቶስ አመን ሁለተኛ ደግሞ እርስ በእርሳችን እንዋደዳለን ታላቁ ትዛዝ ታላቁ ተልኮ በክርስቶስ እንድናምን ያደርገናል በክርስቶስ ከማመናችን የተነሳ ደግሞ ታላቂቱን ትእዛዝ እንፈጽማለን እርስ በርሳችን እንዋደዳለን ማለት ነው ይሄ እምነት የሚለውን ቃል ዕብራያን ምራፍ 11 ላይ እና ዕብራያን ምራፍ አንድ ቁጥር ሶስት ላይ ሄደን እንድናየው ፈልጋለሁ ዕብራያን ምራፍ 11 ቁጥር አንድ ላይ እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት የማናየውንም ነገር እውን መሆኑን የምንረዳበት ነው ይላል አሁን ተስፋ የምናደርገው ነገር ከሌለ እምነት ምን ይሰራል ምንም አይሰራም ምክንያቱም እምነት ራሱ ምንድን ነው ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት የማናየውንም ቅድም ያለውን በሰማይ እየተዘጋጀልንን ርስት የማናየውንም ነገር እውድ መሆኑን የምንረዳበት ነው አስረጅ ነው ማለት ነው እምነት ብራያን ምራፍ አንድ ቁጥር ሶስት ላይ ደግሞ የእምነትን ይሄ የእምነትን ባህሪ ነው የሚያሳየን እንግዲህ እርሱ የእግዚአብሔር ክብር ነጸብራቅና እና የባህሪው ትክክለኛ ምሳሌ ሆኖ በሀያል ቃሉ ሁሉን ደግፎ ይዟል የኀጢአትን መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል የሚያስረግጥ የሚለው ቃልና እዚህ ቦታ ላይ ባህሪ የሚለው ቃል አንድ አይነት የግሪክ ወርድ ነው ያላቸው ሂፖስታተስ የሚል አንድ አይነት የግሪክ ቃል ነው ያላቸው ባህሪ የእምነት ባህሪው ምንድነው ተስፋን ገላጭ ነው ልክ ኢየሱስ ክርስቶስ ባህሪውን የአብን ባህሪ እንደገለጠ ያላየነውን በሰማይ ያለውን አይተ ነው የማናቀውን የአብን ባህሪ ኢየሱስ ክርስቶስ እንደገለጠ በሰማይ ያለው ተስፋችን በምንድን ነው የሚገለጠው ከተባለ በእምነታችን ነው የሚገለጠው ሁለቱም ገላጭ ልክ ኢየሱስ አብን እንደገለጠ እምነት ደግሞ ተስፋን ይገልጣል እምነትሽ ምን ይመስላል ከተባለ ተስፋሽን ይመስላል አብን አሳየን ሲሉት እስከዛሬ ድረስ አላያችትም እንዴ እኔን ያየኮ አብን ነው ተስፋችሁን አሳዩን ሲሉን እምነታችንን አይታችሁ ተስፋችንን ማየት ትችላላችሁ እንድንል ማለት ነው እምነታችን የተስፋችን አስረጂ ነው የተስፋችን ገላጭ ነው እምነታችን ተስፋ የምናደርገውን ነገር ነው የሚመስለው ማለት ነው ተስፋ የምናደርገው ነገር ምድራዊ ከሆነ እምነታችንም ምድራዊ እንደሆነ ግልጽ ነው ተስፋ የምናደርገው ነገር ሰማያዊ ከሆነ እምነታችንም ሰማያዊ ነው ሰው እምነታችንን አይቶ ተስፋችንን ማወቅ ይችላል ኢየሱስን አይቶ አብን ማወቅ እንደሚቻል ሁሉ እምነታችንን አይቶ ተስፋችንን ማወቅ ይቻላል ምክንያቱም ተስፋችን የማይታይ ነ ልክ አብ የማይታይ እንደሆነ ሁሉ አንደኛ ቆሮንቶስ ምራፍ 13 ላይ ከታየ እኮ ተስፋ መሆኑ ይቀራል ይላል ተስፋ የማይታይ ስለሆነ በምንድን ነው ማሳየው ከተባለ በእምነቴ ነው እኔ ራሴ የማየው በእምነት ነው ተስፋዬን ሰዎችም ደግሞ ምን እንደሆነ ተስፋ ማደርገው የሚያዩት በእምነቴ ነው እምነታችንን ነው የሚመስለው ማለት ነው ተስፋችን እንግዲህ ለዛ ነው አንድ ሰው ተስፋው ከሰማይ በታች ባሉ ነገሮች ላይ ከሆነ እምነቱ ያንን ይመስላል ያል ነው ማለት ነው ሰማያዊ ተስፋ ይዘን ምድራዊ እምነት ሊኖረን አይችልም እምነት የሚያምነው እምነትን ሳይሆን ተስፋን ስለሆነ ማለት ነው ዕብራውያን ምራፍ 11 ቁጥር 24 እስከ 25 ድረስ የሙሴን ታሪክ እስኪሄደን እኒ 24 እስከ 25 ድረስ እንደዚህ ይላል ሙሴ ካደገ በኋላ የፈርዖን የልጅ ልጅ መባልን በእምነትም ቢያለ ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ህዝብ ጋር መከራን መቀበል መረጠ ከግብፅ ሀብት ይልቅ ስለ ክርስቶስ መከራን መቀበል እጅግ የሚበልጥ ሀብት መሆኑን ተገነዘበ ወደፊት የሚቀበለውን ብድራት ከሩቅ ተመልክቷልና ይላል የሙሴ እምነት እንግዲህ ተስፋውን ነው የሚመስለው እዚህ ቦታ ላይ እንደምናየው ተስፋው ምንድነው ወደፊት የሚቀበለው ብድራት ተስፋው የጊዜው ነገር አይደለም ስለዚህ እምነቱም የጊዜው ሊሆን አይችልም ሙሴ የግብፅ መሪ እንደሚሆን አይደለም ያመነው ሙሴ የፈርዖን አልጋውራሽ እንደሚሆን አይደለም ያመነው ብድራቱን ወደፊት የሚቀበለውን ነው ትኩር ብሎ የተመለከተው ወደፊት የሚለው የዛሬ አስር ዓመት የምንቀበለውን ለማለት አይደለም እንደዛ ካለን ሙሴ በዚህ ምድር ላይ ብድራቱን ሳይቀበል ነው ያለፈው እንደውም ወደ ተስፋይቱ ምድር ሳይገባ አደለም ወደ ማሳይህ ተራራ ውጣና ሙት ብሎት እግዚአብሔር ወደ ተስፋይቱ ምድር ሳይገባን የሞተው ስለዚህ ሙሴ ከስሯል እንልለ ወደፊት ሲል ከአርባ ዓመት በኋላ ሙሴ ስለሚያገለግለው አገልግሎትም እያለ አይደለም የሙሴ ተስፋ ሰማያዊ ነበረ። ተስፋው ሰማያዊ ስለነበረ እምነቱም ሰማያዊ ነበረ። እምነቱ ምን ይመስላል የሙሴ አልጋ ወራሽ መሆን ይቅርብኝ የሙሴ እምነት በኃጢያት የሚገኝ ጊዜያዊ ደስታ ይቅርብኝ የግብጽ ሀብት ይቅርብኝ ከእግዚአብሔር ህዝብ ጋር መከራን እቀበላለሁ ስለ ክርስቶስ መከራን እቀበላለሁ እምነቱ ይን የሚመስለው ብድራቱን ከቅርብ እዚሁ ሳይሆን ከሩቅ ስለተመለከተ ማለት ነው ለዚህ ነው ትኩር ብሎ መመልከት ለማመን አቅም ይሰጣል ሙሴ ብድራቱን ትኩር ብሎ ስለተመለከተ ተስፋውን ትኩር ብሎ ስለተመለከተ እምነቱም ተስፋውን ነበር የሚመስለው በምድር የሚሆነው ነገር ሙሴን ያን ያክል አያስጨንቀውም ነበረ ምክንያቱም ተስፋውን ወደፊት ስለሆነ የተመለከተው ራቅ አድርጎ ስለሆነ የተመለከተው ሙሴ በምድር ላይ እያለ የጠየቀውን ነገር አንድ ነገር ነበር እግዚአብሔርን የጠየቀው ክብርህን አይ ዘንድ አለ አይ ሰው እኔ አይቶ በህይወት ሊኖር አይችልም አለ እኔ አልፋለሁም በሰንጣቃ አለት ውስጥ ትሆናለህ አንተ ካለፍኩኝ በኋላ ጀርባይን ትመለከታለህ አለው ግን በጣም አንድ ልቤን ነካኝ። የወንድማችን የመጋቢት ስታው ሳሙኤል መዝሙር በጣም ልቤ ናካኝ እየሰማሁት ምን አለ ፍቅርህ ወድቆበት ከሰማይ ላይ ሙሴ ለመነ ክብርህን ሊያየ ከሞት ቀስቅሰህ ከመቃብር ክብርህን አይተዋል ጌታ ደብረ ክብሩን ሊያይ ለምኖ ነበር ግን እኔን አይቶ ሰው በህይወት መኖር አይችልም አይሆንም አለው እግዚአብሔር እና ካለፍኩ በኋላ ጀርባ ይህን ነው የምታየው አለው የእግዚአብሔር ክብር የሆነውን ኢየሱስ ክርስቶስን ግን ደብረታቦር ተራራ ላይ እንዳየው ሲያስታውሰኝ በጣም ልቤ የተነካ ወንድማችን የመጋቢ ትስታው ሳሙኤል መዝሙር በጣም ልቤ ነካኝ እግዚአብሔር ተስፋውን በሩቅ የሚፈጽም አምላክ ነው የሰጠውን ተስፋ በሩቅ የሚፈጽም አምላክ ነው በእምነት አማካኝነት ተስፋችን እውን እንደሆነ ስናይ ወይም ስንረዳ በህይወታችን ፍቅር ይወለዳል ማለት ነው በተስፋው ደስ እንዲለን እግዚአብሔር ይፈልጋል በተስፋው እንድንረካ እግዚአብሔር ይፈልጋል ተስፋችንን እንድንወደው እንድንናፍቀው እግዚአብሔር ይፈልጋል ይሄ ሲሆን ከስግብግብነት ከራስ ወዳድነት ከፍቅር አልባነት እንወጣለን ማለት ነው ተስፋው ሲገባን ማለት ነው ሁሉ ነገር እዚህ እንደማያልቀ ሲገባን ስለ ተስፋችን ኤክሳይትድ ስንሆን ሁሉ ነገር እዚህ እንደሚደመደም ሳናስብ ስንቀር እነዚህ ነገሮች ፍሬ ሆነው በህይወታችን ይገለጣሉ ማለት ነው ተስፋችን ስላልገባን ነኮ ነው አንዳንድ ጊዜ እንደዚህ የምንባለው የምንናከሰው በጣም የመር የምንኖረው እዚሁ ኖሮ እዚሁ ጨርሶ እዚሁ ደምድሞ እንደሚሄድ ሰው በቃ ልክ እንደ ቆሮንቶሳውያን እንብላ እንጠጣ ደስ ይበለን ነገ ንሞታለን እንደሚሉ ከሞት በኋላ ያለውን ነገር ስለዘነጋን አንዳንድ ጊዜ በጣም እዚህ ስላለው ነገር እናመራለን እና እግዚአብሔር ግን ተስፋችንን እንድናይ ይፈልጋል ተስፋችንን በእምነት ስናየው ፍቅር ማፍራት እንችላለን ስራ አይሆንብንም እርስ በርሳችሁ መዋደድ አለባችሁ ለመዋደድ የሚያስፈልጉ አስር መንገዶች ምናምን የሚል ትምህርት ማያስፈልገንም ተስፋችን ሲገባን መዋደድ በቀጥታ የምናደርገው ነገር ይሆናል አውቶማቲክ ሪዛልታችን ይሆናል መዋደድ ገላትያ ምዕራፍ አምስት ስድስት የሚጠቅመውስጥ የሚጠቅመውስ በፍቅር የሚገለጥ እምነት ነው ይላል መገረዝ አለመገረዝ አደለም አንድ ሰው በክርስቶስ ከሆነ በኋላ የሚጠቅመው በፍቅር የሚገለጥ እምነት ነው ይላል አያችሁ ፍቅር የእምነት መገለጫ ነው እንጂ ፍቅር ራሱን ችሎ የሚቆም ነገር አይደለም አማኞች ስለሆነን ነው በፍቅር የምንመላለሰው አማኞች ስለሆነ ነው ፍቅር የሚገለጥብን አኔያ ጢሞቴዎስ ምራፍ አንድ ቁጥር አምስት ላይ ደግሞ ከእውነተኛ እምነት የሚወጣ ፍቅር ይለዋል አያችሁ እውነተኛ ፍቅር ኬት ነው የሚወጣው ከእውነተኛ እምነት እውነተኛ እምነት ኬት ነው የሚመጣው ከእውነተኛ ተስፋ ያዕቆብ ምራፍ ሁለት ቁጥር 18 እስከ 26ን አንብቤ ጨርሳለሁ ከቁጥር 18 ጀምሮ እንደዚህ ይላል ነገር ግን አንድ ሰው አንተ እምነት አለ እኔ ስራ አለኝ ይላል እምነትህን ከስራህ ለይተህ አሳየኝ እኔም እምነቴን በስራዬ አሳይሃለሁ እምነቴን በምን ያሳይሃለሁ በስራዬ በአዲስ ኪዳን ደግሞ የተሰጠን ብቸኛ ስራ ምንድን ነው በፍቅር መመላለስ ታላቂቱ ትእዛዝ ምንድናት እርስ በርሳችሁ ተዋደዱ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ እርስ በርሳችሁ ብትዋደዱ ደቀ መዛሙርቴ እንደሆናችሁ አለም በዚህ ያውቃችኋል ታላ ትእዛዝ የምንላት እርስ በርሳችን መዋደዳችን ነው ይሄ እርስ በርሳችን መዋደዳችን እምነታችንን ያሳያል ማለት ነው እምነትህን ከስራ ለይታ አሳየኝ ሲለኝ እምነቴን በስራዬ ያሳይሃለሁ በፍቅሬ እምነቴን አሳይሃለሁኝ አንድ እግዚአብሔር እንዳለ ታምናለህ መልካም ነው አጋንንትም ይህን ያምናሉ በፍርሃትም ይንቀጠቀጣሉ አያችሁ ከእውነተኛ ተስፋ ያልተነሳ ግን እምነት አላቸው ተስፋ የሌለው እምነት አላቸው እነሱ አጋንንት ተስፋ የሚያደርጉት ነገር የላቸው መጨረሻቸው ጥፋት ነው መጨረሻቸው ወደ እሳት ባህር መጣል ነው ግን እምነት አላቸው ምንድን ነው እግዚአብሔር ትልቅ እንደሆነ እግዚአብሔር አንድ እንደሆነ ያምናሉ አይገርምም ተስፋ የሌለው እምነት ነው ግን ያምናሉ በፍርሃትም ይንቀጠቀጣሉ አንተ ከንቱ ሰው እምነት ያለ ስራ ዋጋ የሌለው መሆኑን ለማወቅ ማስረጃ ትፈልጋለህን አባታችን አብርሃም ልጁን ይስሐቅን በመሰዊያ ላይ ባቀረበ ጊዜ በስራ ይጸደቅ አልነበረ ምን በዚህም እምነት ከስራው ጋር አብሮ ይሰራ እንደነበረ ታያለ እምነትም በስራ ፍጹም ሆነ አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠርለት የሚለው የመጽሐፍ ቃል ተፈጸመ እርሱም የእግዚአብሔር ወዳጅ ተባለ ፍቅሩን ገለጠ ልጁን በማቅረብ ይስሐቅን ወደ መሰዊያው ላይ ሲያቀርበው እግዚአብሔር አንድ ነገር ተናገረ ልክ የእግዚአብሔር እውቀት ያደግ ይመስል ማለት ነው እግዚአብሔር ከዚህ በፊት የማያውቀው አዲስ ነገር ወደፊት የሚያውቅ ይመስል አብርሃም አብርሃም እጅህን ከብላቴናው ላይ አንሳ አለውና የተዘጋጀውን በግ ከሰጠው በኋላ አንድ ልጅህን ለእኔ አልከለከልክምና ስለዚህ እንደምትወደኝ አሁን አወቅኩ አለ እግዚአብሔር ልክ የሚያድግ እውቀት ያለን እኛንን ከዚህ በፊት የማናውቀውን ነገር አሁን የምናውቅ እኛንን እንጂ እግዚአብሔር አይደለም ነገር ግን አብርሃም እግዚአብሔርን መውደዱን ገለጠ እምነቱ በፍቅር ተገለጠ እግዚአብሔርን በመውደድ አንድ ልጁን መስዋት አድርጎ በመስጠት እግዚአብሔር ሆይ ከአንድ ልጄ ትበልጣለህ በማለት ቢሞት እንኳን ልታስነሳው ትችላለህ በማለት ተገለጠ እና አብርሃምም የእግዚአብሔር ወዳጅ ተባለ ይለናል ማለት ነው እንግዲህ በእምነት ብቻ ሳይሆን በስራ እንዲጸድቅ እንዲሁም ጋለሞታይቱ ረአብ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ ምን ከመንፈስ የተለየ ስጋ የሞተ እንደሆነ ከስራም የተለየ እምነት የሞተ ነው ይላል እምነት በባህሪው የሚሞት ነገር ሳይሆን ከስራ የተለየ እምነት ያለው ሰው እምነት አይደለም እውነተኛ እምነት አይደለም ሙት እምነት ነው ያለው ይሄ አጋንንት ያላቸው አይነት እምነት ያለው የአጋንንት እምነት ተስፋ የሌለው እምነት ስለሆነ ሙት እምነት ነው እኛ ግን እምነታችን በተስፋ ላይ የተንጠለጠለ ስለሆነ ህያው እምነት ነው ህያው እምነት ደግሞ በስራ ይገለጣል በፍቅር ይገለጣል የዚህ ሁሉ ግን መሰረቱ ተስፋ እንደሆነ አይቻለሁ ይህንን ክፍል ሳይ በጣም የሚገርም ሀሳብ ነው ቲጂ ያነሳሹ ና አንቺ ስለ ተስፋ እያውራሽ አንድ ነገር አስብ ነበረን የምንድን ነው ልጆች ዘጠኝ ወር በእኛ ሆድ ውስጥ ይቀመጣሉ ጊዜው ሲደርስ ግን ይወጣሉ ዘላለም ሆድ ውስጥ አይቆዩም ይወጣሉ ጊዜ አለ ከዛ የሚወጡበት ጊዜ አለ እና ይህን ትልቅ አለም ያዩታል ከዛ አንጻር እኮ ይሄ ትልቅ ነው ውሃይድ ነው ብርሃን አለው እዛ ጨለማ ነው ሆድ ውስጥ እንግዲህ እኛም እንደዛ ይመስለኛል የምንኖረው ዘላለም አለ እግዚአብሔር ያዘጋጀልን ህይወት አለ መጀመሪያ ነው እንጂ ያለን እኮ መጨረሻ የለን በቃ የሰው ልጅ ዘላለም ነው የሚኖረው የት ነው የሚኖረው ነው ማተር ያደርገው እና በቃ እዚች ምድር ላይ በቃ ህፃኑ ጊዜው ደርሶ እንደሚወጣ እኛም ከዚች ምድር ወተን እንሄዳለን ወደዛ ከዚህ ወደሚልቅ ከዚህ ወደሚሰፋ በጣም እውነት ነው አንድ ያነበኩት ነገር ትዛለኝ ይህን ስትናገሪ ሁለት መንታ ልጆች በእናታቸው ማህፀን ውስጥ ሆነው የሚነጋገሩት ንግግር ተብሎ እንደ ኢማጂኔሽን ነገር ነው ጽሁፉ እና አንደኛው ልጅ ወንድሙን ምን ይለዋል ይመስለኛል ግን ከዚህ እንወጣለን እኛ አሁን ያለነው እናታችን ሆድ ውስጥ ነው ከዚህ እንወጣለን እና የምንሄድበት አለም ከዚህ አሁን ካለንበት ቦታ የሚሰፋ የሚልቅ የሚተልቅ ይመስለኛል ብሎ ይናገራል ሌላኛው ልጅ ምን ማስረጃ አለ ቀድሞ ነገር እናት የሚባል ነገር እንዳለንስ በምን ታውቃለ ብትኖር ኖሮ እናታችን የምትባለዋ ብትኖር ኖሮ አሁን እዚህ ትመጣል አትመጣም ነበረ ግን እናታቸው ውስጥ እኮን ያሉት አሁን አይታ አይታ እዚህ መምጣት አልነበረባትም ይለዋል አይ ባናያትም ግን አለች ይመስለኛል እሷ ውስጥ ነው ያለ ነው አንድ ቀን ከእሷ ውስጥ እንወጣለን ከዛ ደግሞ ትንከባከበናለች ብሎ ያለውን በሪያሊቲ የምናቀውን ነገር ይናገራል ይሄኛው ልጅ አይ ዝም ብለህ ነው የምትጃጃለው ይለዋል አንደኛው ልጅ ዝም ብለህ ነው ህይወት ይሄው ነው በቃ እዚሁን እኖራለን ጊዜያችን ሲያበቃ ደግሞ መኖራችንን እናቆማለን ብሎ ይለዋል አንዳንድ ጊዜ እንደዛ አይመስላችሁ በዚህም አለም ውስጥ ቁጭ ብለን የምንፈላሰፈው ነገር እኮ ብዙ ነው እግዚአብሔር የት አለ ቢኖር ኖሮ ለምን አናየውም የሚሉ ሰዎች አሉ እና አንድ ሰው ምን አለ እግዚአብሔር ዩኒቨርስ ውስጥ ወይንም በአጥናፋ ዓለም ውስጥ የቱጋ ይሆን የሚቀመጠው ብሎ ሲጠይቀው አይ እግዚአብሔርን በመፈለግ በአጥናፋ ዓለም ውስጥ ጊዜህን አታባክን አጥናፋ ዓለሙ ወይንም ዩኒቨርሱ ራሱ እግዚአብሔር ውስጥን ያለው ብሎ አለው ልክ እነዛ ልጆች እናታቸውን ፈልገው ማግኘት ያቃታቸው እኮ እናታቸው ውስጥ ስላሉ ነው እኛም እግዚአብሔርን ፈልገን ማግኘት ያቃተን አለሙ ራሱ ያለው እግዚአብሔር ውስጥ ስለሆነ እኮ ነው እና አንድ ቀን ከዚህ ልክ እነዛ ልጆች ከማህፀን እንደወጡና ትልቁን አለም እንደተቀላቀሉት እኛም እንደዛ እንዳደረግ ነው አንድ ቀን ደግሞ ከዚህ ሰፊ ነው ትልቅ ነው ይሄው ነው በቃ ከዚህ ሌላ ምንም የለም ካልነው አለም ወጥተን ወደ ተስፋችን እንሄዳለን ወደ ወደ ትልቁ ወደሚልቀው ማብቂያ ወደ ሌለው አለም እንሄዳለን የሚበልጠው ያኛው ነው ልክ የእናት ወድ ውስጥ እንዳለ ቆይታ ነው አሁን እዚህ ውስጥ ያለነው እውነት ነው እንዳልሹ ጥቂት ጊዜ ናት እንደውም አንድ ጊዜ ዶክተር ማሙሻ ፋንታ ምን አለ እዚህ ምድር ላይ ያለው ቆይታችን ከዘላለም ጋር ሲነጻጸር የሻይ ሰዓት እንደማለት ነው አለ ተስፋችን ላይ ልባችን እንድናደርግ እግዚአብሔር በጣም እኛ በጣም በትንሽ አይምሮ ስላለን ነው አደልትም በዚች በትንሹ አይምሮ እዚህ ምድር ላይ ያለውንም ነገር ጨርሰን ስለማናቀው እንትኑ የሚያምረናል እዛ ያምረናል ወይ እንትኑን ሳረግጥ ያንን ሳላደርግ የምንለው ብዙ ያላየ ነው ነገር ስላለ ይህንን ፋይንድ በማድረግ ነገራችን የሚያበቃ ነው የሚመስለው ግን ከዚህ የላቀ መኖሩ ተስፋችንን አይኖቻችንን ወደ ላይ እንድናደርግ ተስፋ እንዳለን እንድናስብ ከዚህ የላቀ ማለት ስለ ስለልጆች ስለ ልጆች ስናነሳ እናት ስታረግዝ ተስፋዋ ያንን ልጅ ወልዶ ወልዳ ወደ ምድር ማምጣት ልጄ የምትለው የምታቅፈውን ማየት ነው ተስፋዋ አደል የመጨረሻው በእርግዝና ውስጥ ያለ ተስፋዋ ያንን ተስፋ ስለምታደርግ ሆዷ ውስጥ ያለውን እንደው አሁን ቴክኖሎጂ ባመጣው አልትራሳውንድ በሚባል ነገር እንጂ እርግጠኛ ሆና በማታየው በውስጧ ባለው ልጅ በምትለው ነገሮቿን ታስተካከላለች ተስፋ ስለምታደርግ ነገ ለምትቀበለው ልጇ አካሄዷን ተስተካክላለች እርጉዝ መሆኗን ካወቀችበት ጊዜ ጀምሮ ተስፋዋ ልጇ ስለሆነ ያንን እስከምትቀበል ድረስ ያለውን መንገዷን እንደ እርጉዝ ትራመዳለች ለምን ተስፋዋ ልጅ ዘጠኝ ወሯ ሲያልቅ ተስፋዋ ልጅን መታቀፍ ስለሆነ ማለት ነውእና ሲጂ እንዳልሹ አይኖቻችንን ወደዛ ስናነሳ ነገሮቻችንን እናስተካክላለን እምነት ቀላል ይሆንልናል ፍቅር ቀላል ይሆንልናል የምር ነው የምንኖረው ያልሹ በጣም ተመችቶኛል ሲሪየስ ነው እየኖርን ያለ ነው ሲሪየስ የምንኖረው ግን እዛ ነው ይሄ ዝም ብለን እንትን መንገድ ላይ ነው ያለ ነው እና ብዙ ነገር ያቃተን አይኖቻችን ከተስፋችን ላይ ስለተነሱ ነው እና እምነታችንም ሃይማኖት የሆነብን እና ዝም ብለን እየሄድን ያለ ነው ሃይማኖት እያካሄድን ካታጎሪ ካታጎሪ ያለን ከህይወታችን ሁሉ ካታጎሪ እያደረግን እየኖርን ያለ ነው ተስፋ የሚባለው ነገር ስለጠፋብን ነው የወንጌል ግን መጠቅለያው ይሄ ነው ተስፋችን ነው የመጨረሻ ተስፋችን ነው እና እኛንም የሚመለከቱንንም የሚያደምጡንንም አይኖቻችንን ተስፋችን ላይ እንድናደርግ ድጋሚ እንድናነሳ እግዚአብሔር ይርዳ አሜን በቃ አዚፍ ሀገራችን እንደሆነ ግን እኳ አይደለም እኛ ይሄ አይደለም ሀገራችን ሀገራችን ሰማያዊ ነው ምጻተኞች ነን እዚህ የዚህን አለም ነገር ሲሪየስ አድርገን ስንይዘው እሱን እንረሳዋለን እዛ ሀገር እንዳለን እንረሳዋለን ምጻተኞች እንደሆነን የምንረሳው ለዚህ ነው ተስፋችንን ችላ ስንል ያለ ነው ምንኖረ ኖሮ በቃ ህይወት እዚች ምድር ላይ ብቻ የሚመስለን ለዛ ነው በቃ ተስፋችንን ችላ ስድንለው ነው እና እሱን ጅጅጌ ይሄንን ነገር ሰደጋግመን ስንሰማው ተስፋችንን እውቅና ስንሰጠው እቼ አለም ሀገራችን እች ይገባናል ለካ አለን እንላለን በሰማይ የተዘጋጀልን ሀገር አለን ብለን ለዛም እንዘጋጀው ተስፋችንን ስንይዝ ተስፋችንን ስናውቅ ነው ቆላሲያስ ምራፍ ሶስት ላይ ምኮ ጳውሎስ ልባችን የት መሆን እንዳለበት ይነግረናል ልባችን የት እንዳለ እንግዲህ እኛ ራሳችንን እንጠይቅ እሱ ግን እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ ተነስቶ በላይ በአብቀኝ ባለበት ያለውን እሹ እንጂ በምድር ያለውን አይደለም ይላል መሻታችን ልባችን ክርስቶስ ባለበት በላይ እንዲሆን ይፈልጋል የት ነው ያለው መሻታችን ዛሬ ልባችንን የወሰደው ነገር ምንድን ነው ሀሳባችንን የተቆጣጠረው ነገር ምንድን ነው እንደው ከጠዋት እስከ ማታ ድረስ ስለዚህ ስለተባረከው ተስፋችን ስንት ጊዜ እናስብ ይሆን በሰማይ ስለተዘጋጀልን ርስት ምን ያህል ኤክሳይትድ እንሆናለን ምን ያህል እንጓጓለን ምን ያህል እንደነቃለን ጸጋ እንኳን የተገለጠው እኮ ይህንን ተስፋ መጠባበቅ እንድንችል ነው ይላል ቅድም ያነሳ ነው ቲቶ ሁለት አስራ አንድ ላይ ያለው የእግዚአብሔር ጸጋ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይህም ጸጋ አለማዊ ምኞትንና ኃጢአትን ክደን የተባረከው ተስፋችንን ኢየሱስ ክርስቶስን እየተጠባበቅን በመጠባበቅ ላይ ያለን ሰዎች ያልደረስን ሰዎች እየተጠባበቅን በአሁኑ ዘመን በጽድቅ እግዚአብሔርንን በመፍራት እንዴት እንደምንኖር ያስተምረናል ይላል እንዴት እየተጠባበቅን ምኖር እንዳለብን ሊያስተምረን ነው ጸጋ ራሱ የተገለጠው እንጂ እዚህ ምድር ላይ ሊያደላድለን ልባችንን በሌላ ነገር እንዲወሰድ ሊያደርግ አይደለም ጸጋ የተገለጠው አጠባበቅ ሊያስተምረን እንዴት ነው አንድ ሰርገኛ ሙሽሪትን ሊወስድ ሊመጣ ሲል ቤተሰብ የሚጠብቅበት አጠባበቅ አለ አይደለም። ካሜራማኖች ምናምን ይናገራሉ እንደዚህ አይደለም የሚደረገው ቢዚዎች በዚህ ጋር ሁኑ ፕሮቶኮል እዚህ ከሌ ጋር አይታሉ እዚህ ጋር በሉ ሙሽራው ሲወጣ እግር የሚስምበት ቦታ እንደዚህ ጋር ብለው ቦታ ቦታ ያስይዛሉ ልክ እንደዛ ጸጋ ቦታ ቦታ ሊያስይዘን ትክክለኛው ስፍራ ላይ ሆነን እንድንጠብቀው በትክክለኛ የልብ ሞቲቭ በትክክለኛ የልብ ቅኝት ሆነን እንድንጠብቀው በትክክለኛ የህይወት መንገድ ላይ ሆነን እንድንጠብቀው ሊያስተምረን ነው ተስፋችንን አጠባበቅ ሊያስተምረን ነው ጸጋ ራሱ የተገለጠው ለተስፋችን ራሱ ሬዲነን ወይ የሚለውን ነገር ያስነሳል ማለት ስናስበው የምር እኔ ራሴን በጠይቅ ሁላችንም ራሳችንን ብንጠይቅ እንዲህ እንጠባበቀዋለን ለምንለው ተስፋ ራሱ ሬዲ አይደለን። አይገርምም መምጫው አይታወቅም የጌታ መምጫ ማንም አያውቀውም ግን እንደው የሚነገረን ቢሆን እንደው የምናውቅበት የሆነ እንትን ቢኖረን እንኳን ማለት የመጨረሻ ተስፋችን በቃ ከጌታ ጋር መኖር ነው አደለ ከቅዱሳን ጋር ርስት ተካፋዮች ነን በሰማይ ነው የምንኖረው ጌታ መጥቶ ይወስደናል ብለን ነው ተስፋችን የመጨረሻው ተስፋችን ግን የምናውቅበት። የሆነ ኦፖርቹኒቲ ቢኖረን እንኳን ተዘጋጅተናል ወይ በህይወት እንኳን ላነዘጋጅ እንችላለን እኮ ማለት በመውደቅ በመነሳት ውስጥ እኮ ልንሆን እንችላለን ግን ደግሞ ያንን እናስበልጠዋለን ወይ የሚል ትልቅ ጥያቄ ያስነሳል ቤተ ክርስቲያንን ስናያት እንደተመሰቃቀለች እንዳለች መቼም እንኳን ለማንም ግልጽ ነው ሬዲ ሆና ሙሽራዋን እየጠበቀች እንዳይደለች በተለይ በዚህ ጊዜ ቤተክርስቲያንን ስናያት ግን ደግሞ የምር ይበልጥብን ና የሚለው የሙሽራይቱ ድምፅ አለ ወይ የሚናፍቀው ያንን የሚጓጓው ማለት ከዚህ ይሻለኛል እንላለን ወይ ወይስ እዚህ የምንፈልጋቸው አቴን ልናደርጋቸው የምንፈልጋቸው ነገሮች ገና አሉ ስለ አባቶች ሲናገር እንደ መጻተኛ አደል ረቁ እንዳለችው በድንኳን ኖሩ ማለት ነገ አፍርሰው ሊሄዱ ነው በቃ ሬዲ ምክንያቱም ያ እንደሚበልጥ ያቃሉ እኛ ግን እንደ ክርስቲያን ያ እንደሚበልጥ እናስተውላለን ወይ ይሻለኛል ጌታ ሆይ እንላለን ወይስ እኔ አሁን ስለ ራሴ እላለሁኝ ጌታ ሆይ አንተ ጋር መጥቼ ማፈር አልፈልግም ማለት የሰራሁት ነገር ይህንን አፍርቼ ማለት ስለምፈልግ ነው ጌታ ቢዘገይ ደስ የሚለኝ የምር እውነቱ ይችላል ስንነጋገር ማለት ነው ግን ይሻለኛል እያረኳቸው ያለሁት ነገሮች አሉ ልጆች እያሳደግኩኝ ነው እየተማርኩኝ ነው ስራ እየተሰራ ነው አሉ ብዙ ነገሮች የምናደርጋቸው ነገሮች አሉ እና ይሄን ሳላደርግ ይሄን ሳላደርግ ጌታ አይምጣብኝ የምንልበት ፖይንት ላይ ነው ያለነው ወይስ ይበልጣል ያ ቢመጣለን ይሻለናል እኮ ለእኛ ያ ይበልጥብናል ተስፋችን ይበልጥ መሄድ እኮ ይሻለናል እንደሚሉ እንደ አባቶች ና ጳውሎስ እኮ ይላል እኔ እኮ ብሄድ ይሻለኛል ብሰነብት እኮ ለእናንተ ነው ይላል ብቆይ እኮ ለእናንተ ነው እኔ ብሄድ ነው የሚሻለኝ ይላል እንዲህ እያለ የኖረ አገልጋይ ነው አባቶች እንዲህ እያሉ ነው የኖሩት እኛ ግን የምር ተጣብቀናል አቴን ልናደርጋቸው ገና የምንፈልጋቸው ምድር ላይ ብዙ ነገሮች አሉ አይኖቻችንን ከማቅናት በፊት የሚቀድመው እንደሚበልጥ ማወቅ ነው የምር ይበልጣል እዛ መሆን የምር ይሻላል ተስፋችን የምር ይሻለናል እንደ ክርስቲያኖች የመጨረሻ ነገራችን ጌታ ጋር መሆን ነው እሱ ነው የሚሻለን እና ይህን ጥያቄ ያስነሳብን አለላለውኝ የምር አይኖቻችን ወደ ሰማይ ናቸው ወይ ና ትላለች ወይ ሽራይቱ ትጠብቀዋለች ወይ አረ አንተ ትሻለናለህ ብትመጣ ይሻለናል ብሎ ተስፋውን የሚጠብቅ ትውልድ ነው ያለው ወይስ ከዚህ ጋር ተነስተን እዛኛው ጋር እስክንደርስ ፕላናችን ሁሉ እዚሁ ያለቀ እንደሆነ እኔ ራሴን እንታዘባለሁ ሁላችን ራሳችን እንደምንታዘብ አስባለሁኝ ግን ሁሉ በጸጋው አደል ሁሉ እግዚአብሔር ሲያስችል አደል አይኖቻችንን እንድናነሳ ያ እንደሚበልጥ ከጌታ ጋር መሆን እንደሚሻል መቼም ያላየነው ነገር ሊያንገበግበን አይችልም ስላላየ ነው ስላልቀመስ ነው ግን ጌታ ይረዳናል በውስጣችን ያለ የእግዚአብሔር መንፈስ መንፈሱና ሙሽራይቱ አይደለም የሚለው ና ይላሉ መንፈሱ ይረዳናል ና እንድንል እንድንጓጓ መንፈሱ ያንን እንዲስልብን ምኞታችንና ጸሎታችን ነው እኔ ጸሎቴ ነው ያንን እንዲያስብለኝ መንፈሱ ነው ሐዋርያ ጳውሎስ በኤፌሶን መልክቶ ላይ ምዕራፍ አንድ ላይ ኮ ለዚሁ ይጸልይላቸዋል እንዲገባችሁ አይኖቻችሁ ተከፍተው እንድታዩ የምፈልጋቸው ነገሮች ብሎ አንዱ በቅዱሳን ዘንድ ያለ የርስት ክብር ባለጠግነት እሱን እንድታዩ ጸል ያለው ይላል የልቦናችሁ አይኖች እንዲበሩ ጸል የልቦና የልቦናው አይኖች ስለበሩ እሱ የዚህ ክብር ባለጠግነት ስለታየው በዚህ ምድር ስላለው ነገር ብዙ አይሳሳም ብዙም አይጠላለፍም እና እንዳልሹ እግዚአብሔር አይኖቻችንን ከፍቶ የዚህን ርስት ክብር ባለጠግነት ያሳየ በሰማይ ያለውን ተስፋችንን እንድንረዳው ያደርገን ከእኔ ጋር ደግሞ ቁጥር ስድስትን እናያለን እንዲህ ይላል ይህም ወደ እናንተ ደርሷል ይህንም ወንጌል ከሰማችሁበትና የእግዚአብሔርን ጸጋ በእውነት ከተረዳችሁበት ቀን ጀምሮ በአለም ዙሪያ እየሰራ እንዳለ ሁሉ በእናንተም ዘንድ ፍሬ እያፈራና እያደገ ነው ይላል ቆላሲያስ መጽሐፍ ቅድም ደጓደኞች ስል ነበረ በጣም ፓክድ ነው እና እያንዳንዱ ቃላት ውስጥ የሚዘረዘር ነገር መኖሩ በጣም ይገርመኛል ወደ እናንተ ደርሷል በማለት ይጀምራል ቁጥር ስድስትን ቀደም እንደተነጋገር ነው ይሄ ወደ እነሱ የደረሰው ምንድን ነው ወንጌል ነው ወደ ቆላሲያስ ሰዎች ወንጌልን ያደረሰው ኤጳፍራ እንደሆነ ተመልክተናል ና እንግዲህ ኤጳፍራ የሰማውን አድርሷል ታማኝ አገልጋይ ሆኗል። ሮሜ 10 ከ14 እስከ 15 ላይ እናም በብቆ ታዲያ ያላመኑበትን እንዴት አድርገው ይጠሩታል ስለ እርሱ ሳይሰሙ እንዴት ያምኑበታል ሰባኪ ሳይኖር እንዴት መስማት ይችላሉ ካልተላኩስ እንዴት መስበክ ይችላሉ ይህም የምስራችን የሚያመጡ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ነው ይላል ስለ ወንጌል ራሱ እግር አውጥቶ ህያጅነት አይደለም ይነግረን ወደ ቆላሲያስ ሰዎች ወንጌልን ያደረሰ ሰው አለ ታማኝ ሰው አለ ታማኝ የሆነ ሰው አለ በዚህ ጊዜ ወደ ራሳችን ዞር እንድንል ወንጌል የምትለዋል እና ወደ እናንተ ደርሷል ኤጳፍራ አድርሶታል የሚለውን ስንመለከት ወደ ራሳችን ስናመጣ የትኛው ቴሪቶሪ ሆንኛን የሚጠብቀው የሚለውን ዞር ብለን እንድናይ ያደርገናል ለምን የእግዚአብሔር የመጨረሻ ሀሳብ በክርስቶስ ኢየሱስ አለምን ሁሉ ለመጠቅለል ነው ይሄ የሚፈጸመው ሰዎች ሰምተው በእምነት ወደዚህ ህይወት ሲቀላቀሉ ነው ይሄንን ደግሞ ዝም ብሎ ከሰማ እየወረደ ነገር አይገርምም ሐዋርያት ስራ ላይ ፊሊጶስን ትዝ ይላችኋል አደለ አጣድፎ ወደዚህ መንገድ ሂድና ለኢትዮጵያዊ ጃንዳረባ የሰበከበት እንትን ማለት ነው አጣድፎ ይወስደዋል በጣም ሱፐርናቹራል የሆነ ወይም ልዕለ ተፈጥሯዊ የሆነ ነገር የተከሰተበት ክስተት ነው እዛ ጋር ስንመለከት የተፈጠረው ለምን ያንን ወንጌል ካደረሰለት በኋላ ተነጥቆ ነው ፊልጶስ የሄደው ይህን ያክል ሱፐር የሆነ ነገር ይህን ያክል ልዕለ ተፈጥሯዊ የሆነ ነገር የተከሰተበት የወንጌል መድረስ መለ ወርዶ ለምን አልሰበከለትም ይህን ሰው ማለት ተፈጥሯዊ ነገር መከሰቱ ላይቀር ነገር መላእክ መላእክ አይችልም ነበር እግዚአብሔር የሚገርመው ግን ይህንን ስራ ከእኛ ጋር ሊሰራ አብ መፍቀዱ ከሰዎች ጋር ሊሰራ አብ መፍቀዱ ስለዚህ የተወሰነልን የሆነ ቴሪቶሪ አለ ማለት ነው እኛም በወንጌል ልንደርስ ወንጌል ላመኑ ሰዎች የተሰጠ ነው ያመንነውን የተቀበልነውን እኛን የለወጠንን እውነት የምናስተላልፍበት መንገድ ነው አለምን የመጠቅለልን የመጨረሻውን የእግዚአብሔርን ሀሳብ እግዚአብሔር የሚፈጽመው ከኛ ጋር ነው የወንጌል አድራሾች ነን ኤባፍራ እንደታመነ እኛም ደግሞ በዚህ ዘመን እንታመን የሚለውን ሀሳብ ላነሳ ክፈልጌ ነው ከዚህ ከወንጌል አድራሽነት ጋር በተያያዘ ሌላው ሶስት ነገሮች በጣም አጽንኦት ሰጥቶ እዚህ ክፍል ላይ እዚህ ቁጥር ላይ ያነሳል ወንጌል የእግዚአብሔር ጸጋ እና ፍሬ ማፍራት የሚሉትን ነገሮች እንድናያቸው ፈልጋለሁኝ ወንጌል ማርቆስ አንድ አንድ ላይ የኢየሱስ ክርስቶስ ወንጌል ይላል ማርቆስ 16 8 ላይ ለዘላለም ደህንነት የሆነውን የማይለወጠውን ቅዱሱን ወንጌል ይላል ሉቃስ 4 ላይ የእግዚአብሔር መንግስት ወንጌል ይላል ሐዋርያ ስራ ቅድም ነው ክፍል ላይ ስለ ኢየሱስ ክርስቶስ ወንጌልን ሰበከለት ይላል ፊልጶስን ሲናገር ወንጌል ስለማን ነው ወንጌል ምንድን ነው ወንጌል ስለ ኢየሱስ ነው ወንጌል የዘላለም ደህንነትን የሚሰጥ የምስራች ነው ወንጌል እንዳይበከል በጣም ይተጋል ጳውሎስ አይናችሁን ምንድን ነው ዞር ያደረገባችሁ እያለ መልእክቶቹ በተለያየ ቦታ ወንጌል ስለ ኢየሱስ ክርስቶስ እሱም ስለተሰቀለው ኢየሱስ እንደሆነ አጽንኦት ሰጥቶ ይናገራል ወንጌል ስለ ኢየሱስ ነው ወንጌል ስለ ኢየሱስ ነው ኢየሱስ ሞቶ ስለተነሳ ነው ስለ ኃጢአታችን ስላገኘ ነው ስርየት ነው የዘላለም ደህንነትን ቅድም እንዳነሳ ነው ተስፋን የምናገኝበት ነው ወንጌል ሌላ አይደለም ወንጌል የተለያዩ ነገሮችን አንስተን እንደፈለግን በወንጌል ላይ የምናንጠለጥልበት ዘመን ላይ ደርሰናል። ይሄ ደግሞ በእኛ ዘመን ብቻ አይደለም ከጥንትም ጀምሮ እንደነበረ ወንጌል ላይ ሊንጠለጠሉ የሚፈልጉ አለ አደል ፓኬጁ አለ ባለፈው እንትን ላይ ስናነሳ መግቢያው ላይ ስናነሳ አንስተናል ሙሉ ያልሆነ እውነት እንደ ውሸት ይቆጠራል ስትይ ነበረት እጂ ይዘነዋል እኮ አለ አዎ ኢየሱስ ክርስቶስ ሞቶ ስለተነሳበት የኃጢአትን ስራየት ስላገኘንበት ወንጌል እናውቃለን ግን ደግሞ እላዩ ላይ ልናንጠለጥላቸው የምንፈልጋቸው ወንጌል ብለን ስም ሰተን አብረን ልናደርጋቸው የምንፈልጋቸው ነገሮች አሉ የእግዚአብሔር ቃል አጽንኦት ሰጥቶ ይናገራል ወንጌል የኢየሱስ ክርስቶስ ወንጌል ነው ሐዋርያት ስራ 17-18 ላይ ጳውሎስ በአቴና ሲመላለስ የሞላባት ከተማ መሆኗን አይቶ መንፈሱ ተበሳጨበት ይልና በኤፊቆሮስ እና ኢስቶኢክ የፍልስፍና ወገን የሆኑትም ወደ እርሱ መጠው ይከራከሩት ነበር አንዳንዶቹ ይህ ለፍላፊ ምን ለማለት ይፈልጋል ይሉ ነበር ሌሎች ደግሞ ስለ ኢየሱስና ስለ ትንሣኤው የምስራች ሲሰብክ ሰምተው ስለ አዳዲስ በአዳና መልእክት የሚናገር ይመስላል እነሱ የሆነ ሌላ በአዳ መልእክት መካከል የሚሰገስጉት ነገር ሊነግራቸው እንደ ፍልስፍና ነው የተቀበሉት ግን የተናገረው ነገር ስለምንድን ነው ስለ ኢየሱስና ስለ ትንሣኤው የምስራች ነው ሊሰብክ የተነሳው ጳውሎስ ሮሜ በጣም የምንወደውና የምናውቀው ቃል ነው ሮሜ አንድ ከሶስት እስከ አራት ከመጀመሪያ ጀምሮ ላንበበው ከአንድ ጀምሮ ጳውሎስ የክርስቶስ ኢየሱስ ባሪያ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ ስለዚህ ወንጌል በነቢያቱ በኩል በቅዱሳት መጽሐፍት አስቀድሞ ተስፋ ተሰጠ ወንጌሉም ሚልና ስለማን ነው ስለ ልጁ በስጋ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ኢየሱስ ክርስቶስ ነው እግዚአብሔር ይመስገን ወንጌል ስለ ኢየሱስ ነው ጳውሎስ የተለያዩ ክፍሎቹ ላይ ይገስጻል ገላትያ አንድ ስምንትን ማየት እንችላለን ሁለተኛ ቆሮንቶስን ማየት እንችላለን ከቅንነት የሚያጎድል ሌላ ወንጌል ወይም ሌላ ኢየሱስ የሚሰብክላችሁ ይላል ሁለተኛ ቆሮንቶስ ላይ ገላቴ አንድ ስምንት ላይ የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን ይላል አለ ማለት ነው ሊያንጠለጥል የሚፈልግ ሌላ ነገር ሊያመጣ የሚፈልግ በወንጌል ስም ሊደረግ የሚፈልግ አለ ማለት ነው በጣም ቦልድሊ ነው ጳውሎስ የሚለው የተረገመ ይሁን ከዚህ ሌላ ከኢየሱስ ክርስቶስ እኛ ከሰበክንላችሁ ወንጌል ራሱን ያውቀዋል ጳውሎስ አገልግሎቱንና ራሱን ያውቀዋል እሱ ባገለገለበት ሁሉ ወንጌል ብለው የሰበከው ኢየሱስ ክርስቶስን ብቻ እንደሆነ ያውቀዋል ስለዚህም ቦልድ ይናገራል እኛ ከነገር ናችሁ እኛ ከሰበክንላችሁ ወንጌል የተለየ ወንጌል የሚሰብክላችሁ ቢሆን የሰማይ መልአክ ቢሆን ይላል አይገርምም ከምድር ላይ ብቻ አደለም ያያይዘው። የራሱን ኦቶሪቲ አይደለም እየተናገረ ያለው ጳውሎስ ግን የተናገረውን ነው ያውቀዋል ስለ ኢየሱስ ስለሆነ ወንጌልን የተናገረው ከዚህ የተለየ የሚሰብክላችሁ የሰማይ መልአክ እንኳን ቢሆን እየተረገመ ይሁን ብሎ ይናገራል ዛሬም እንደዚህ ከማለት ወደኋላ ልንል አይገባም ከዚህ ሌላ ወንጌል የለም ኢየሱስ ክርስቶስ ፊልጵስዩስ ላይ እንደሚናገረው ከአብ ጋር መስተካከል እንደሚቀማ ነገር አድርጎ አይደለም የቆጠረው የባህሪያን መልክ ይዞ የመጣለትን ስለ ኃጢአታችን ዋጋ የከፈለለትን ይሄን እውነት በምን እንሸፍነዋለን ወንጌል ብለን ሌላ በምን እናደርገዋለን የሆነ ነገራችንን ሊያስተካክል በምንፈልግበት የሆነ ነገራችንን እንትን ሊሰጠን በቃ ራይት ሊሰጠን በምንፈልግበት መልኩ ወንጌል ብለን ለምን እንዴት ይሄንን እንሸፍነዋለን አምላክ እኮ ነው የወረደበት ወንጌል እኮ አምላክ እኮ ነው ሰው የሆነበት ወንጌል እኮ አምላክ እኮ ነው የባሪያን መልክ የያዘበት ወንጌል እኮ አምላክ እኮ ነው ኃጢአተኛ ሆኖ ሳይሆን ራሱን እግዚአብሔር ኃጢአት አደረገው ነው የሚለው አይደል ኃጢአተኛ አይደለም ያደረገው ራሱን ኃጢአትን አድርጎ ነው የቀጣው በመስቀል ነው የሚለው ይህንን ከባድ እውነት ይህንን መዳኛችንን ይሄንን ተስፋችንን እንዴት በሌላ ነገር እንሸፍነዋለን ወንጌል ስለ ኢየሱስ ክርስቶስ ነው ወንጌል ሊሸቃቀጥ አይገባው ወንጌል ሌላ ነገር ሊደረብበት አይገባውም የሚያድነን ይሄ እውነት ብቻ ነው የሚያድነን ተስፋን የሚሰጠን ነገን የሚያሳየን ይሄ እውነት ብቻ ነው ጳውሎስ በእርግጥ ይናገራል ይሄ በወልድነስ ዛሬ በቤተ ክርስቲያን ይመለስ እርግጠኛ ሆነን ስለ ኢየሱስ ክርስቶስ እንደሰበከን እርግጠኛ የምንሆንበት የተናገር ነው ስለ ኢየሱስ ብቻ መሆኑን እርግጠኛ የምንሆንበት ያስተላለፍነው ወንጌል ትክክለኛ ኢየሱስን ብቻ መሆኑን እሱም የተሰቀለውን ጳውሎስ ይላል ክርስቶስ እንደተሰቀለ ሆኖ በፊት ለፊታችሁ ተስሎ ነበር ምን አዚም ነው የተደረገባችሁ ይላቸዋል የገላትያ ሰዎች የሚያስፈልገው ያ እውነት ነው በሌላ በጥበብ ቋንቋ አልመጣሁም ይላል ለቆረንቶስ ሰዎች ሌላ ጥበብን ሌላ ፍልስፍናን በማምጣት አይደለም የመጣሁት በሚያባብል ቃል አይደለም የመጣሁት ወደ እናንተ ኢየሱስ ክርስቶስን ያውም የተሰቀለውን ገልጬ ነው የመጣሁት ነው የሚለው ሲምፕል ይመስላል ትሩሊ ደግሞ ሲምፕል ነው ግን ደግሞ በቃ ዲፕ ክርስቲያኒቲ እሱ ነው ጥልቁ ክርስትና እሱ ነው ሲምፕል ጥቂት ወርዶች የሚመስል ግን አምላክ ሰው የሆነበት እኛን ሊያድን የወረደበት ወንጌል ይሄ ብቻ ነው ወንጌልን ሌላ ልናደርገው በፍጹም አይገባም ወንጌል የሚለው ቃል ከኢየሱስ ክርስቶስ ሞትና ትንሣኤ ከምንሰብክበት ውጭ ሌላ ነገር አይመጥ ነው ይህንን አጽንት ሰጥቼ መናገር እፈልጋለሁ አይመጥ ነው ሐዋርያት የሰበኩት ወንጌል ኢየሱስን ከማወጅ ውጪ አይመጥ ነው ኢየሱስን ከመናገር ውጪ ይህንን የኃጢአታችንን ስርየት የሰጠንን ስለ እኛ ኃጢአት ሆኖ በመስቀል የተንጠለጠለውን ኢየሱስን ከመናገር ውጪ ወንጌል ሌላ ነገር አይመጥ ነው የሚያደነን እውነት ይሄ ነው ጳውሎስ ለዚህ ነው ቦልድሊ የሰማይ መልአክ እንኳን ቢሆን የተረገመ ይሁን ይላል ለምን ወንጌል ሐዋርያት ስራ 1አራአራት አስራ አምስት ታሪኩን እናቀዋለን ባርናባስ ጳውሎስ ከሰበኳቸው በኋላ እነዚህ ማልክት ናቸው ብለው ሊሰውላቸው እንደፈለጉ ና ይህን ሰምተው ባርናባስ ጳውሎስ ያሉትን ነው ይሄ ክፍል የሚናገረው ቁጥር 14 እንደዚህ ይላል ሐዋርያቱ ባርናባስ ጳውሎስ ይህን በሰሙ ጊዜ ልብሳቸውን ቀደው ወደ ህዝቡ መካከል ሮጡ ድምፃቸውንም ከፍ አድርገው እንዲህ አሉ እናንተ ሰዎች ለምን ይህን ታደርጋላችሁ እኛም እኮ እንደናንተው ሰዎች ነን እናንተም ደግሞ ከዚህ ከንቱ ነገር ርቃችሁ which ጣዖትን ማምለክ ማለት ነው ሰማይንና ምድርን ባህርንም በውስጣቸውም የኖሩትን ሁሉ ወደ ፈጠረ ወደ ህያው እግዚአብሔር እንድትመለሱ ወንጌልን እንሰብክላችኋለን ወንጌል ፐርፐዝ አለው ወደ ህያው አምላክ ወደ እግዚአብሔር እንድንመለስ ነው ጣዖትን ማምለክን የተለያዩ ጣዖቶችን ትተን ወደ ህያው አምላክ ወደ እግዚአብሔር መመለሻ ነው ወንጌል የእግዚአብሔር ጸጋ ወደሚለው ልለፍ በወንጌል የተገለጠው የእግዚአብሔር ጸጋ ነው ጸጋ ማለት ነጻ ስጦታ ማለት ነው አይደል ከኛ የሚጠብቅ ምንም ነገር የለም ጸጋ ነጻ ስጦታ ነው ወንጌል ውስጥ ደግሞ የምናገኘው ይሄንን ነጻ ስጦታ ነው ወንጌልና የእግዚአብሔር ጸጋ እንዲህ የተሳሰሩ ነገሮች ናቸው በወንጌል ውስጥ የምናገኘው የእግዚአብሔርን ነጻ ስጦታ ነው እቺስ እግዚአብሔርን ጸጋ ነው የምናገኘው ቀደም ቲጂ የጠቅሰሸዋል ቲቶ ሁለት አስራ አንድ ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል በወንጌል የኃጢአትን ይቅርታ ከዛ ወደ አዲስ ህይወት መግባትን እንዲሁ በነጻ ከእግዚአብሔር ተቀበልን ወንጌል የተረከልን ይሄንን ነው ይሄ ደግሞ ዝም ብሎ ንግግር ወይም ደግሞ ይሄ ዜና እንደሚነገር ሳይሆን ይሄንን ከሰማ በኋላ ሰው ይለወጥበታል ሰው ይድንበታል እንትን ተያይዥነት ስሜትና እውቀት ተያያዥነት ያላቸው ምንድን ነው ዶር አላቸው ወይም የሚገናኙበት በር አላቸው ይባላል የምናውቀው እውቀት ስሜታችንን ወይ ይነካዋል ወይ አይነካው በወንጌል ስሜታችን የተነካበት የሆነ እውነት አለ የሰማ ነው እውቀት አለ እውቀት ብቻ ሆኖ ያልቀረ ራሳችንን ለእግዚአብሔር እንድናስገዛ ያደረገን ተደቅኖብን አደለም አደል የሆነ እውቀት ነው የሰጠን ኃጢአት የተሰራ የለኝ ከዛ ደግሞ ወደ እግዚአብሔር መንግስት መግባት ሆነልኝ እግዚአብሔር ወደደኝ ከኔ ደግሞ ምንም ሳይጠብቅ የራሱ ሊያደርገኝ ከራሱ ጋር ህብረት እንዳደርግ ሊያደርገኝ ወደ ራሱ ሊያመጣኝ ፈቀደ ተጣልተን የነበረን በኃጢአት ምክንያት ተጣልተን የነበረን ሰዎችና አብን ሰዎችና እግዚአብሔርን የማስታረቁን ስራ ደግሞ በራሱ ለመስራት እግዚአብሔር ፈለገ ከኛ ምንም ሳይጠብቅ የኃጢአትን ዋጋ የበደላችንን ዋጋ ራሱ ክርስቶስ በመስቀል ላይ ሆኖ ሊከፍል ወደደ ማለት ስለ ጻድቅ ሰው ሊሞት የሚችል ምናልባት ሊገኝ ይችላል ስለ ኃጢያን ክርስቶስ ኃጢአተኞች ሳለን እኮ ነው ማለት በአይምሯችን እንኳን እግዚአብሔርን ሳንፈልግ እኮ ነው ልንፈልግ እንኳን የሚዳዳ ወይም ዳዴ የሚል የሆነ ነገር ኖሮን እኮ ታይቶብን እኮ አደለም የሆነ ጥረት ታይቶብን እኮ አደለም እንዲሁ ግን ተወደድን ዋጋ ተከፈለልን ይሄ እውቀት የስሜታችንን በር ከፈተው ያለምንም ሀይልና ያለምንም ሌላ ተጽዕኖ ራሳችንን እንድንሰጥ አደረገን ይሄ ነው ወንጌል የእግዚአብሔርን ጸጋ የምናቅበት ከራሳችን የሆነ ነገር የለም የሚለውን የእግዚአብሔርን ጸጋ ወይም ነጻ ስጦታ የምናይበትን እውነት ሳይ ገላትያ ሁለት ሀያ አንድን በጣም የምወደው ክፍል ነው ብዙ ጊዜ በራሳችን በራሳችን ላይ ለመደገፍ ስለምንጠር ማለት ነው እና የእግዚአብሔርን ጸጋ አላቃልልም ብሎ ነው የሚጀምረው ጽድቅ በህግ በኩል የሚገኝ ከሆነማ ክርስቶስ እንዲያው በከንቱ ሞተ ማለት ነው በጣም ነው መወደው ይህን ክፍል የእግዚአብሔር ጸጋ አላቃልልም ይልና ስለ ጽድቅ ነው የሚያወረው የእግዚአብሔር ጸጋ ጽድቅን ሰጥቶናል ይሄ ጽድቅ ደግሞ በነፃ ያገኘ ነው ነው በእግዚአብሔር ጸጋ በነፃ ስጦታ ያገኘ ነው ነው ይሄ ጽድቅ ከዛ ግን ጽድቅን ታዲያ ህግን በመጠበቅና በእንትን የምናገኘው ከሆነ እንኪያስ ክርስቶስ አይደል ያኛው ትርጉም እንኪያስ ክርስቶስ በከንቱ ሞ አባባሉን ራሱ ወደዋለው በጣም እንኪያስ ክርስቶስ በከንቱ ሞተ ማለት ነው በራሳችን ልናገኝ ስላልቻለን ነው ክርስቶስ የሞተው በራሳችን ልንይዘው ስላልቻለን ይሄን ጽድቅ ጽድቅ ማለት ከእግዚአብሔር ጋር ራይት ስታንዲንግ አይደል በእንግሊዝኛው የሚለው ራይቸስ ማለት ራይት ስታንዲንግ ቢፎር ጋድ ቦልድሊ ኃጢአትን በሚጠላ ኃጢአትን በሚጸየፍ ማንነቱ ፊት ቦልድሊ እንድንቆም ያደረገን የህግ መጠበቃችን አደለም ስርአትን በትክክል ማድረጋችን አደለም ይሄ መጣራችንም አደለም ዛሬ ላይም ብንመጣ ማለት ነው ይሄንን እውነት ተቀብለን ስለሆንን እንኖራለን እንጂ ስለሆንን ስለተቀበልን ይሄን ጽድቅ ስለተቀበልን የጽድቅን ህይወት ለመኖር እንደረደራለን እንጂ በእግዚአብሔር ፊት ራይት የሚያሰጠንን ነገር ለማድረግ አይደለም ስለሆነን ነው እየኖረን ያለ ነው ስለኖረን አይደለም እየተሰጠን ያለው ይሄንን ደግሞ ማሳያው ምንድን ነው ምንም ኃጢአተኞችን በደለኞች እያለን እንኳን ክርስቶስ ስለኛ ሞተ ምንም ሀሳቡም ሳይኖረን እንኳን እንዲቁጭ ብለን እንነጋገር ስለ እግዚአብሔር ብለን ልባችንን ከፍተን አደለም ጽድቅ ይሄ ነው ጽድቅን የሰጠን የኢየሱስ ክርስቶስ ስራ ነው እንኪያስ ክርስቶስ በከንቱ ሞተ የሚለውን አባባል በጣም ወደዋለሁ ስለዚህ ጽድቅን ያገኘንበት የእግዚአብሔር ጸጋ በክርስቶስ ሞት ያገኘነው ነጻ ይቅርታ ከዛ የኃጢአት ስርያት ወንጌል ይሄንን ይነግረናል ይሄንን ወንጌል በመቀበል ደግሞ ጸጋን እንቀበላለን ወንጌልና ጸጋ የተያያዙ ነገሮች ናቸው ብያለውኝ ሐዋርያት ስራ 224 ላይ ጳውሎስ ይላል የእግዚአብሔርን ጸጋ ወንጌልን የመመስከር አገልግሎት ይላል ወንጌልና የእግዚአብሔር ጸጋ የተያያዙ ነገሮች ናቸው እዚህ ወንጌል ሃይማኖት ሳይሆን ጸጋ ነው ጸጋን የተቀበልንበት ነው ወንጌል የጴንጤነትን ሃይማኖት የሰጠን አይደለም ወንጌል ከእግዚአብሔር ጋር እርቅን የሰጠን በእግዚአብሔር ፊት ልንቆም ከእግዚአብሔር ጋር ከአብ ጋር ከትልቁ አምላክ ጋር ያስታረቀን እግዚአብሔር ጸጋ ነው ወንጌል ከሰማችሁና የእግዚአብሔርን ጸጋ በእውነት ከተረዳችሁበት ቀን ጀምሮ በአለም ዙሪያ እየሰራ እንዳለ ሁሉ በእናንተ ዘንድም ፍሬ አፍርቷል ይላቸዋል ጳውሎስ የወንጌልን እውነተኛነት ይናገራል ህይወት ቀያሪ ሀይሉን ይናገራል በእርግጥ በዛ ጊዜ በአለም ዙሪያ እየሰራ እንዳለ ሁሉ በእናንተም ዘንድ ፍሬ እያፈራ እና እያደገ ነው የሚለው ጳውሎስ በሱ ጊዜ የነበረውን አለም ወይም ደግሞ የሮማን ኢምፓየርን እየገለጸ እንደሆነ ይነገራል አለም ብሎ ሲናገር ማለት ነው ምክንያቱም በዛ ጊዜ አለምን ሁሉ ያጥለቀለቀ አልነበረም ወንጌል ግን ቢሆንም የሮማን ኢምፓየርን እንኳን ቢሆን ስራ እየሰራ እንደሆነ ግን ወንጌል ፍሩቱ ታይቷል ነው እያላቸው ያለው በእናንተ ዘንድ እያደረገ እንዳለ ሁሉ በአለም ዙሪያ ሁሉ ፍሬን እንዳፈራ ይናገራል ይህንን ዛሬም ድረስ ማየት በጣም ይገርማል አይደል ወንጌል የምርም እኛ ተግተን ነው ለማለት ይከብዳል ግን ደግሞ የገባበት ስራ ስር ይገርማል ከታላላቆች ጀምሮ እስከ ታናናሾች ድረስ በደንብ ልብን ማግኘቱ ወንጌል ይገርማል በጣም ሲምፕል የሚመስል እውነት ግን የሚያስገዛ ታላላቆችን የሚያስገዛ የምር የእግዚአብሔርን ጸጋ ይህንን ወንጌል የሰሙትን የምርም ደግሞ እንደዚህ እንደ ቆላሲያስ ሰዎች የተረዱትን ሰዎች እንዴት እንዳንበረከከ ከታላቅ እስከ ታናሽ ድረስ አይተናል ይህ ሀይሉ የመቀየር ሀይሉ ፓወርፉል ስቲሙለስ ነው የሚለውን ቅድም ተናግር ያለውኝ የምናውቀው እውቀት ስሜታችን ጋር ተገናኝቶ እንዴት እጃችንን እንዳሰጠን የእግዚአብሔርን ጸጋ ወደኛ እንዳመጣ ይህን ዝማሬ በጣም ወደዋለሁ ያደረግኩት የለም ስለ መዳኔ የከፈልኩት የለም ስለ መዳኔ እንዲሁ በጸጋ ነው የዳንኩት እንዲሁ በጸጋ ነው እኛ ያደረግነው ምንም ነገር የለም ይሄንን ኦፖርቹኒቲ ካገኘን እኛም ዛሬ ይሄንን ወንጌል እንናገራለን ወንጌል ስለ ኢየሱስ ክርስቶስ የሆነው ወንጌል አብ ልጁን የሰጠበትን ወንጌል አብ ከራሱ ጋር ሊያስታርቀን የወደደበትን ወንጌል ኢየሱስ ክርስቶስ ከሰማይ የወረደበትን ወንጌል አምላክ ሰው የሆነበትን ወንጌል ኃጢአታችንን ተሸክሞ ስለኛ ኃጢአተኛ ሳይሆን ኃጢአት ራሱን ሆኖ እግዚአብሔር ቁጣውን እኮ ነው ኢየሱስ ላይ የጨረሰበት ኃጢአትን ራሱን ነው የቀጣው በኢየሱስ ከልጆቼ ጋር ያለያየኝ ብሎ ኃጢአትን በኢየሱስ መልክ ቀጠው ይሄ ነው ወንጌል ይሄንን ወንጌል እንናገራለን ይሄንን ወንጌል እንሰብካለን ይሄ ገብቶን በነፃ ያገኘነውን የእግዚአብሔር ስጦታ ገብቶን ወደዚህ ወደ እግዚአብሔር መንግስት ብንቀላቀል ተስፋ አለን እያለ ነው ጳውሎስ ይሄንን ተረድታችኋል ይሄንን የእግዚአብሔር ጸጋና ይሄንን ወንጌል ከተረዳችሁበት ቀን ጀምሮ በእናንተ ይሄ ወንጌል ፍሬ እያፈራ ነው ይላል ማደግና መብዛት የሚለውን የመጨረሻውን ልናገር ጨርሳለሁ መጨረሻ ላይ የሚለው ከተረዳችሁበት ቀን ጀምሮ ባለም ዙሪያ እየሰራ እንዳለ ሁሉ በእናንተም ዘንድ ፍሬ እያፈራና እያደገ ነው ፍሬ ማፍራትና ማደግ መብዛት የሚለውን አንዳንድ ኮሜንታሪዎች ላይ ጳውሎስ እዚህ ጋር የተጠቀመውን ቃል ፍሬ ማፍራትና ማደግ የሚለውን ዘፍጥረት ላይ ከነበረው ብዙ ተባዙ ከሚለው ከመጀመሪያው ከእግዚአብሔር በረከት ጋር ከሚያያዘው ቃል ጋር ከዛ ቃል ጋር ያያይዙታል አንዳንድ ኮሜንታሪዎች ላይ እና ቢፍሩትፉል ኤንድ ግሮይን አፍሩ ብዙ ከሚለው ጋር ከእሱ ጋር የተገናኘ ቃል እንደሆነ እዚህ ጋር የተጠቀመው ጳውሎስ ይናገራሉ በተመሳሳይ ደግሞ ከጥፋት ውሃ በኋላ ዘፍጥረት ስምንት ላይ ከዛ በኋላ ደግሞ ለአብርሃም ዘፍጥረ ስምንት ላይ ለኖህ ከዛ በኋላ ደግሞ ለአብርሃም የተሰጠ ፕሮሚስ በሀዛብ እንደሚባረክ እንደሚበዛ የሚናገረው እንደዚህ አይነት ሴንስ ያለውን ቃል እንደሆነ ጳውሎስ የተጠቀመው ይናገራሉ እዚህ ላይ ሊል የፈለገው ነገር ታዲያ በስተ መጨረሻ ምንድን ነው አልቲሜትሊ ባርኮት የእግዚአብሔር ባርኮት መቀዳጀቱን የሚያገኘው በዚህ ውስጥ እንደሆነ በክርስቶስ ወደ ክርስቶስ በመጨመርና መልኩን በማብዛት አዲሱ ሰው በእውቀት እየተለወጠ የፈጣሪውን መልክ በሚያበዛበት በዛ ፉልፊልመንቱን እንደሚያገኝ ለምንድን ነው እግዚአብሔር በመጀመሪያ አዳምና ሔዋንን በመልኩ እንደ ምሳሌው አደል አሁን ደግሞ በክርስትና ህይወት ራሳችንን ለእግዚአብሔር ስንሰጥ ራሳችንን ለክርስቶስ አሳልፈን ስንሰጥ የእግዚአብሔር መልክ አይደል የሚጠበቅብን የእግዚአብሔር መልክ በእኛ ውስጥ እንዲበዛ ነው የሚፈለገው ብዙ ተባዙ ምድርን ሙሏት ግዟት ያለው ያ መልክ ነው እግዚአብሔር የፈለገው በምድር ላይ እንዲበዛ እንዲባዛ መሀል ላይ ዲስቶርትድ ቢሆንም ከዛ በኋላ ኖህ ላይ ይመጣል አይደል አጣፋና ከዛ ደግሞ ኖህ ላይ ይጀምራል ዘር ያገኛል ከዛ እነሱንም መስዋዕቱን ከተቀበለ በኋላ ይሄ ዘር አይደል የሚታዘዘው ዘር ይሄ ለእግዚአብሔር የሆነ ዘር የጽድቅ የሆነው ዘር ይብዛ ይባዛ ብሎ ደግሞ እግዚአብሔር ይቀጥላል ከዛ ደግሞ አብርሃምን ያገኛል እግዚአብሔር የሆነን አይነት በማብዛት እቅድ ውስጥ ነው ያለው ማለት ነው እግዚአብሔር መልቲፕላይ እንዲያደርግ እንዲበዛ የፈለገው ያንን መልኩን እንደሆነና አሁንም ከኛ የሚጠበቀው ያ የክርስቶስ መልክ በውስጣችን መብዛት መሆኑን ማለት ነው ይህንን ነው ለቆላሲያስ ሰዎች እያስረዳቸው ያለው ሌላው በመልካም ስራ መብዛት ነው ቅድም እንደተባለው የመጀመሪያው ክፍል ላይ እንዳየነው ቁጥር 4ና አምስት ላይ ተስፋ ፍቅርና እምነትን ይሰጠናል አይደል ስለዚህ ልንኖርበት የሚገባ የሆነ አይነት ህይወት አለ አንዱ ደግሞ በመልካም ስራ መብዛት ነው መብዛት የሚለውን ቃል መጽሐፍ ቅዱስ ላይ በተለያየ ሁኔታ ስናየው በዚህ ደግሞ በመልካም ስራ መብዛት በሚለው እናየዋለን ሮሜ ሶስት ሁለተኛ ቆሮንቶስ 98 ከጊዜ የተነሳ እነዚህን አላነባቸውም ገላትያ 6 አስር ላይ ግን ምን ይላል እድሉን ካገኘን ለሰው ሁሉ በተለይም ደግሞ ለእምነት ቤተሰቦች መልካምን እናድርግ በመልካም ስራ መብዛት ያ ነው መልኩን ማብዛት የክርስቶስን መልክ ማብዛት ያ ነው ኤፌሶን ሁለት አስር እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን ይላል መልካም ስራ ይጠበቅብናል ያ ነው በፍቅር መመላለስ በመልካም ስራ መመላለስ ያ ነው በውስጣችን ፍሩትፉል ሆኖ እንዲያድግ የሚፈለገው ማለት ነው እና ያንን መልክ ላይ እንደሚፈልግ እንደዛ አይነት አንደምታ እንዳለው ማፍራትና ማደግ የሚለው ይህን አይነት አንደምታ እንዳለው የተለያዩ ጽሁፎች ላይ አለ ዋናው ነገር ወንጌል እግዚአብሔር ጸጋ እና በዚህ መልክ ደግሞ ማደግ እና መብዛት የሚለውን ነው ቁጥር ስድስት መር የሚያሳየን እርሚ በጣም በሚገርም ሁኔታ ነው ያቀረብሽው በጣም ነው ልቤን ነካኝ በእውነት የወንጌል ምንነት እና አሁን ወንጌል ምን እንደሆነ ሳስብ በጣም ነው ልቤ የተነካው በእውነት ቃል የደረሰን ይሄ ወንጌል ለቆላሲያስ ደርሶ የነበረው ይሄ ወንጌል እንዴት ነው እኛ ደግሞ ለቀጣዩ ትውልድ የምናስተላልፈው እንዳልሹ ይሄ ከስሜታችን ጋር የተነካካውን ወንጌል ዝም ብሎ ፍልስፍና የሚመስል ዝም ብሎ ተራ እውቀት የሚመስል ሳይሆን ከስሜታችን ጋር እኮ ተዋህዷል እንወደዋለን ፍቅሩ ውስጣችን ገብቷል እና የእግዚአብሔርን ቃል ይህንን ወንጌል እኛ የደረሰንን ወንጌል ልንሰብከው ልናሰማው ለሌሎች ሰዎች ልንነግረው ብቻ ሳይሆን ልንወደው ልናደንቀው ልናከብረው ትኩረት ልንሰጠው ያስፈልጋል እንደዚህ ማድረጋችንም ደግሞ ወደ ትውልድ ልናስተላልፍ ያስፈልጋል ይተላለፋል እኮ ይጋባል የእግዚአብሔርን ቃል የሚወዱ ሰዎች አብረሻቸው የሆን ያህል ጊዜ ካሳለፍሽ የእግዚአብሔር ቃል ፍቅር ሲጋባብሽ ታገኘዋለሽ የእግዚአብሔርን ቃል የሚያናንቁ ሰዎች ጋርም እንደዚሁ አብረን ጊዜ ካሳለፈን እንደዛው አይነት ስሜት እናዳብራለን እና እኔ የእግዚአብሔር ቃል ፍቅር ያስተላለፈችብኝን እህት አስታውሳት አለው መጀመሪያ ገና ወደ ጌታ እንደመጣሁኝ በኳይር ውስጥ አብራኝ የነበረች እህትናትና ለእግዚአብሔር ቃል የተለየ ፍቅር አላት የተለየ አክብሮት አላት እንዴት እንደምታከብረው የእግዚአብሔርን ቃል መጽሐፍ ቅዱሷን አያያዙ ራሱ በጣም ይለያል ና አስታውሰዋለሁ ጊዜውን በቀጥታ ያ ፍቅር ሲጋባብኝ እንደሆነ የሆነ ጉንፋን ከሆነ ሰው ወደ ሆነ ሰው ሲተላለፍበት እንዴት ነው ቤቱ ሄዶ ሲያስነጥሰው ታውቆኛል እኮ ከከሌ ጋር ስገናኝ ሲያስል ወይ ሲያስነጥስ አጠገቡ ነበርኩኝና ወዲያውም ታውቆኝ ነበረ እንደምንለው እየታወቀኝ የእግዚአብሔር ቃል ፍቅር ሲገባብኝ ከዛች እህት ጋር ባሳለፍኩት ጊዜ አስታውሳለሁኝና ይህንን የእግዚአብሔርን ቃል ይህንን ወንጌል የእውነት ድነንበታል አምልጠንበታል ከሚል ተጠቅመንበታል ከሚል ባለፈ ስለዳ ስለዳንበት ስለጠቀመን ስላስመለጠን ከጨለማ ስላወጣን የእግዚአብሔር ልጆች ስላደረገን የሀጢአት ይቅርታን ስላገኘንበት ወደ ፍቅሩ ልጅ መንግስት ስላፈለሰን እወደዋለሁኝ አከብረዋለሁኝ ትኩረት እሰጠዋለሁኝ ቅድሚያ ያሰጠዋለሁኝ የሚለውን ነገር ይሄ ስፍስፍ የሚል ልብ ለእግዚአብሔር ቃል ሊኖረን ያስፈልጋል ይሄ ልብ ደግሞ ወደ ልጆቻችን ወደ ትውልድ አብረውን ወደሚያገለግሉ አብረውን በቤተ ክርስቲያን ውስጥ ወደሚቀመጡ ሰዎች እኛን ወደሚሰሙን ሰዎች ይሄ ልብ ይጋባል ይተላለፋል እና የእግዚአብሔርን ቃል ማንበብ ብቻ ሳይሆን መውደድ መከተል መታዘዝ ብቻ ሳይሆን ቅድሚያ መስጠት ማክበር ይብዛልን ጸጋ ይብዛልን ይሄ ጤናማ ወንጌል ነው እንግዲህ ቅድም ያለውን ጤናማ ተስፋ የሰጣቸው ያ ጤናማ ተስፋ ደግሞ ጤናማ እምነትን ይወልዳል ያ ጤናማ እምነት ደግሞ ጤናማ ፍቅርን ቅድም አንቺ ደግሞ እንዳሳየሽን መብዛትን ማፍራትን ደግሞ በመካከላቸው ሲያደርግ አይተናል እና እውነትሽን ነው ይሄ መነካት እኮ በጣም ይገርማል ይሄ ጸጋ እኮ በጣም ይገርማል አይለወጥም የተባለውን ሰው ወንጌል እኮ የሚገርም ነገር ነው እንዴት እንደሚለውጥ ይሄ ቅዱስ ወንጌል በህይወት የሰራውን ነገር ሳስብ ጣልኩለት የምለው ነገር የለኝም ይጠቅመኝ ነበረ ጣልኩለት የምለው ነገር የለኝም እውነት ለመናገር እሱ ነው ከሞት ያስጣለኝ እሱ ነው ከውድቀት ያስጣለኝ ከመጥፋት ያስጣለኝ ምንድን የጣልንለት ነገርኛ እኔ የምቆጥረው ነገር የለኝም ለወንጌል ጣልኩለት የምለው ነገር የለኝም ይገድለኝ የነበረውን ያጠፋኝ የነበረውን በአጭር ያስቀረኝ የነበረውን ያጎሳቁለኝ የነበረውን ነገር ነው ያስጣለኝ ግን አሉ ደግሞ ጥለው የሚከተሉ ደነቃሉ ብዙ ክብር ጥለው ብዙ ጭብጨባ ጥለው ብዙ አድናቆት ጥለው ብዙ ገንዘብ ብዙ ባለጠግነት ጥለው ብዙ ዝና ጥለው እንደ አንድ ተራሰው በቤቱ መጣል ይሻለኛል ብለው ሲመጡ አይ ኢየሱስ ምናቸውን ይሁን የነካቸው ብላለሁ በእውነት ምኑን ነክተኸው ነው ይህን ደግሞ ይሄን ሁሉ ክብር ጥሎ እንዲመጣ ያደረግከው ምኗን ነክተሃት ነው እችን ደግሞ ይሄን ሁሉ ጭብጨባ ይህን ሁሉ ባለጠግነት ይህን ሁሉ ዝና ጥላ እንድትመጣ ያደረካት ምናቸውን ነቅታቸው ነው አይ ወንጌል አይ እግዚአብሔር ጸጋላሉ ታናናሾች ህጻናቶች እያለቀሱ ሲያመልኩ ሳያቸው እኔ አሁን ልጆች እያለቀሱ ሲያመልኩ ሳያቸው እኔ አይደለውም የነካኋቸው ጌታ ሆይ ምናቸው ነክታቸው ይሆን እንዴት አስረድታቸው ይሆን እንዴት ገብቷቸው ይሆን አቤት ያን ተጸጋ ይገርማል ህፃን አይል አዋቂ አይል ታዋቂ ሰው ነው አይል ባለጠጋ ነው አይል ድሃ ነው አይል ዱርዬ አስቸጋሪ ቦዘኔ ሰው ነው አይል ጨዋ ነው ማንም አይደፍረውም የተባለው ነው አይል የእግዚአብሔር ጸጋ የወንጌል ጉልበት በጣም ይገርማል እና አናኮስ ሰው አናሰን ሰው ይህንን ወንጌል በእኛ ዘመንኛ እጅ ላይ የገባውን ይሄ ሁሉን እኩል የሚያደርገው ሁሉን አንድ አይነት የሚያደርገውን ይህንን ወንጌል እንዳልሽው የማይመጥነው ነገር እያንጠለጠልንበት አናሳንሰው ሰው ሁለታችሁም ያነሳችሁት ሀሳብ በጣም በጣም የሚገርም ነው እና እኔ ግን ያሰብኩት ሳስብ የነበረው እንዴት ነው እዚች መጨረሻ ላይ ያለችው ቃል ማለት ነው ፍሬን እያፈራችሁ እና እያደጋችሁ የሚለው ቃል በጣም የእርሚዬ ስታስረጅን ስታብራሪ ለን በጣም ነው የነካኝ ና ምን ላይ ተተክለው ነው እንደዚህ ፍሬ የሚያፈሩት ማደግ ያለው ፍሬ ማፍራት ያለው ምን ላይ ነው ምን ላይ ተተክለን ነው የሚለው ነገር በጣም እንትን ብሎኛል እና ለካስ ትክክለኛ ወንጌል ላይ ኢየሱስ ላይ እግዚአብሔር ጸጋ ላይ መተከል ማለት ፍሬ እንድናፈራ ና እንድናድግ የሚያደረገን የተተከልንበት ቦታ ነው እና ፍሬ ከሌለ ህይወታችን ላይ ምንድን ነው እየተከተልን ያለ ነው ምን ላይን የተተከል ነው ምክንያቱም የተተከል ነው እውነት ኢየሱስ ላይ ከሆነ ፍሬ አጠያያቂ አይደለም በቃ ዘሩ እንደሚያፈራ እርግጥ ነው ፍሬ ከሌለ ግን በህይወታችን እውነት ምን ላይ እንደተተከልን ግን ዞር ብለን ማየት ይኖርብናል በህይወታችን ምንም በቃ እግዚአብሔር ይሄ ወንጌል ያፈራል ህይወታችንን ይመርምረው ይሄ ቃል በእውነት ምን ላይ ተተክለን ነው ፍሬ እያፈራን ያልሆነው እውነት የክርስቶስ ወንጌል ላይ እና ጸጋው ላይ ነው ያለ ነው የሚለው ነገር በጣም ልቤን ነግቶኛል አሁን ሁለታችሁም ስታወሩ ይሄ ነገር በጣም ልቤን ነካኝ ከኔ ጋር ደግሞ ቁጥር ሰባትንና ቁጥር ስምንትን እናያለን መጀመሪያ ይህንንም ስለ እኛ የክርስቶስ ታማኝ አገልጋይ የሆነው አብሮንም በአገልግሎት የተጠመደው ተወዳጁ ኤጳፍራ አስተማራችሁ ይላል እና በዚህ ክፍል ላይ እንግዲህ አንስተነዋል መግቢያው ላይም ቅድም ሄርሚየም አንስተዋለች ወደ ቆላሲያስ ቤተክርስቲያንን ወንጌል ይዞ የሄደው ወንጌሉን ይዞ የሄደው ኤጳፍራ ነው ስለዚህ ኤጳፍራን እንተዋወቀው ውስጥ ማን ኤጳፍራ ቢለውን ሳይ ኤጳፍራ በጳውሎስ አገልግሎት ጌታን የተቀበለ ሰው ነው ከዛ በፊት ሰዎች ከስሙ በመነሳት የበአድ አምልኮ ላይ የነበረ ሰው እንደነበረ ይናገራሉ አፍሮዳይት የምትባል የፍቅር አምላክን ያመልክ የነበረ በባዕል አምልኮ ውስጥ የነበረ ሰው ከዛ በኋላ ግን በኤፌሶን ጳውሎስ ሶስት ዓመት ሲያስተምር በነበረ ጊዜ እዛ የተማርና እዛ ህይወቱ የተቀየረለት ጌታን እዛ ያገኘ ሰው እንደሆነ መጽሐፍ ቅዱሳችን ይነግረናል መቀደመ ህይወቱ እንዳልኩት የባዕድ አምልኮ ውስጥ የነበረ ሰው ነው ኢየሱስን የማያቅ ሰው ነው ስለዚህ ህይወቱ ተቀየረ ሄደ ቆላሲያስ ወደ አገሩ ተመለሰ ይህንን የእሱን ወንጌ የእሱን ህይወት የቀየረውን ወንጌል ለሰዎች ተናገር የቆላሲያስ ቤተክርስቲያን በዛ ተወለደ ማለት ነው በዛ ተተከለ ሶ እኔሄንን እንዴት ነው አየው! ኤፌሶን ሲማር እሱ ሄዶ ቆላሲያስ ቤተክርስቲያን ሊተክል እንደሚችል ነበር። እሱ ሚያውቀው በቃ ኢየሱስን እየተማረ እንደሆነ ስለ ተስፋ እየተማረ እንደሆነ ስለ እምነት እየተማረ እንደሆነ አሁን እዚህ መጥቶ ያስተማራቸውን እኮ እሱ እዛ የተማረውን ነው ስለዚህ አናውቅም እዚህ እግዚአብሔርን ቃል ስናጠና ነገ እግዚአብሔር በእኛ ህይወት ምን እንዳሰበ አናውቅም ኤጳፍራ እንደሆነ ማለት ነው እሱ በጳውሎስ አገልግሎት ሲማር እኔ እያሰባ አይመስለኝም ቆላሲያስ የምትባል ቤተክርስቲያን ሄጄ ነግራለሁ ይሰበሰባሉ ቤተክርስቲያን ትሆናለች ብሎ እያሰባ አይደለም ሶ ዊዶን ነው እግዚአብሔር በእኛ ህይወት ምን እንዳሰበ አናውቅም ስለዚህ እኛ ከኛ የሚጠበቀው በቀንነትና በትህትና እግዚአብሔርን ቃል ከዛ በኋላ እግዚአብሔር በኛ ህይወት ያለውን ቀጥሎ የሚያደርገውን ነገር እግዚአብሔር በቀሰታ እዛ ደረጃ ላይ ስንደርስ ይነግረናል ስለዚህ እዚህም ወንድም ላይ የሆነው ነገር ይሄ ነው የተወደደ ይለዋል በጳውሎስ በቃ ይወደዋል ፊሊሞና ሀያ ሶስት ላይም ደግሞ አብሮት ታስሮ እንዳለ ይናገራል እና አገልጋይ የክርስቶስ ታማኝ አገልጋይ ይለዋል አገልጋይ የሚለውን ነገር ሳይ አገልጋይ የምትለው ቃል ዳያኮኖስ የሚል ወርድን ያለው እና ምን ማለት ነው አስተናጋጅ እንደማለት ማለት ነው በቃ ይሄ እንዴት ነው ሆቴል ውስጥ ምናምን ያሉት አስተናጋጆችን ኢማጅን ማድረግ ማሰብ ነው እንግዲህ ማን ትኩረት የሚሰጣቸው ለነዛ ሰዎች እዚህ ቁጭ በሉ አረፍ በሉ ብላ ጠጣ አይባሉ ማስተናጋጆች አለቃ አላቸው ሱፐርቫይዘር አላቸው እነዛ ግን አስተናጋጆች አይናቸው የት ነው ያለው ተስተናጋጁ ላይ ነው ምን አነሰው ምን እንጨምርለት መተውም ይጠይቁናል ምን አነሰች ምን ይጨምርልሽ ምናምን ይሉናል ሶ ጋር ያለው ትክክለኛ የአገልግሎት ዴፊኔሽን ባሪያ መሆን ነው ዝቅ ብሎ ማገልገልን ነው እንጂ ኦቨርሻይን ማድረግ አይደለም ህዝብ ላይ ኦቨርሻይን ማድረግ የአገልጋይነት ዴፊኔሽን አይደለም ፍላጎቱ የአንድ አገልጋይ የአንድ አስተናጋጅ ፍላጎቱ ተስተናጋጁ ረክቷል ወይ ሳትስፋይድ ነው ወይ በቀረበለት ነገር ረክቷል ተመችቶታል ወይ የሚለውን ነገር ቼክ ማድረግና ያነሰን ነገር መጨመር ነው ሌላ አንድም ቃል አለ ቦን ሰርቫንት የሚለው አንድ የሆነ ትልቅ የሆነን መርከብ መርከብ አለ እና ከላይ መርከቡ ላይ ሰዎቹ ዘና ብለው እየተዝናኑ ምናምን ይሄዳሉ መርከቡ እንዲሄድ የሚያደርጉት እና በውስጠኛው ክፍል ውስጥ ያሉ ግን ሰራተኞች አሉ ማንም የማያያቸው ማንም ቴንኪው የማይላቸው እነሱን የሚያውቃቸው ማን ነው የመርከቡ ባለቤት ብቻ ነው የሚያውቃቸው እነዛ ሰዎች ናቸው ባሪያ የሚባሉት አገልግሎት ዴፊኔሽን አሁን ላይ ካለው ዴፊኔሽን እኔ ዚህ ያገኘት በፍጹም ይለያያል አገልጋይነት ዝቅ ብሎ ማገልገል ነው ምክንያቱም አለቃላቸው አላቸው በሰሩት ስራ ይጠየቃሉ ለዛ አላለቃቸው ፍጹም መታዘዝ ይጠበቅባቸዋል እና ሌላ ለማየት የሞከርኩት ነገር አፍራን ደግሞ ታማኝ የክርስቶስ አገልጋይ ያስባለው ምንድን ነው ምን አድርጎ ነው እሱን ታማኝ የክርስቶስ አገልጋይ ያስባለው የሚለውን ነገር ለማየት ስሞክር ሶስት ነገሮችን ከሱ ህይወት እንማራለን የመጀመሪያው ምንድን ነው ወንጌልን ይሰብካል ወንጌልን ማለት ኢየሱስን ምክንያቱም ሰውን የሚለውጠው እሱ ስለሆነ ምክንያቱም የኤጳፍራ ህይወት የተቀየረው ኢየሱስን ሲያቀው ነው ከጣዖት አምላኪነት ወጥቶ አሁን የኢየሱስ አገልጋይ ያውም ታማኝ አገልጋይ የተባለው ኢየሱስ ስለተመሰከረለት ነው በጳውሎስ ሌላ ነገር አይደለም ኢየሱስን የተሰበቀለት የእሱን ህይወት የቀየረው ኢየሱስ ነው ስለዚህ እሱ ምን ያደርጋል ይሄንን የእሱ ህይወት የተቀየረበትን እውነት የተቀየረበትን ወንጌል ይናገራለ ሰዎች ስለዚህ ታማኝ አገልጋይ የሚያስብለን የሰማነውን ህይወታችንን የለወጠውን ወንጌል ለሌሎች ስናደርስ ታማኝ አገልጋይ ነን ማለት ነው ምንም ሹመትንም አልጠበቀም ይጳፍራ ክፍል አንድ ላይ ተናል ቤተ ክርስቲያን ተከለ ግን አፖስቶል አልነበረም ሐዋር አልነበረም ቤተክርስቲያን ክርስቲያን እንዲተከለ ሁሉ ሐዋር አይደለም ኤጳፍራ ሐዋር አይደለም በቃ እሱ የተነካበትን ነገር የሱን ህይወት የቀየረውን ነገር ይናገራል ሰዎች ህይወታቸው መቀየር ጀመረ መጡ ቤተክርስቲያን ሆነ ከዛ በኋላ ደግሞ ሲጋር እንደሚናገረው በአገልግሎትም አብሮንም በአገልግሎት የተጠመደው ተወዳጁ ኤጳፍራ አስተማራችሁ ይላቸው የመጡትን ሰዎች ደግሞ ወንጌል ሰብኮ አመጣቸው ደን እንትን አላላቸውም ችላ አላላቸውም አስተማራቸው ስለምን አስተማራቸው ስለ ኢየሱስ አስተማራቸው ስለ እምነት አስተማራቸው ስለ ተስፋ ስለ ፍቅር አስተማራቸው እዚ እኮ ቅድም ጳውሎስ ያመሰገናቸው ነገር እሱ ከሱ ያስተማራቸው እና በህይወታቸው የተገለጠውን ነገር ነው ይሄ አስተማራችሁ የሚለው ቃል ማንታ ነው የሚል የግሪክ ወርድ ነው ያለው እና ነው ደቀ መዝሙር አደረጋችሁ ማለት ነው አስተማራቸው ደቀ መዝሙር አደረጋቸው አበቃቸው እንጂ ዝም ብሎ ይሄ ሲሰበሰቡ ጥሏቸው አልሄደም። አስተምሯቸዋል አብቅቷቸዋል ደቀ መዝሙር አድርጓቸዋል ስለዚህ ይሄ ታማኝ አገልጋይ ያስብሎታል እሱን አንድ ጥቅ ስላንብብና ሐዋርያት ስራ ዘጠኝ አምስት እናንባለን። ይሄ ክፍል የሚናገረው እንግዲህ ሁላችን እንደምናውቀው ጌታ ኢየሱስ ጳውሎስን በደማስቆ የተገናኘበት ቦታ ነው እና ሳውልም ጌታ ሆይ አንተ ማን ነህ አለው እርሱም እንዲህ አለው እኔማ አንተ የምታሳድደኝ ኢየሱስ ነኝ አለው ቤተ ክርስቲያንን ቅዱሳንን ስናሳድድ ኢየሱስን ነው? ቅዱሳንንም ስናገለግል ኢየሱስን እያገለገል ነው ነው ለማሳደድ ብቻ አይደለም ጌታ ቤተክርስቲያን ስትሳደድ ብቻ አይደለም እኔንም እያሰደዳችሁ ነው የሚለው ቤተክርስቲያንንም ስናገለግል ኢየሱስን እያገለገል ነው ነው በታማኝነት ቤተክርስቲያንን ስንበድል እግዚአብሔርን እየበደልን ነው ኢየሱስን እየበደል ነው ነው የሞተላት አምላክ ሆኖ ሳለ ወደ ምድር የመጣው ለቤተክርስቲያን ነው ስለዚህ ቤተክርስቲያንን መበደል ማለት ኢየሱስን መበደል ነው ቤተ ክርስቲያንን ማገልገል ማለት ኢየሱስን ማገልገል ነው ስለዚህ እንደዛ ነበር የሚያገለግላቸው የጳፍራ ኢየሱስን እንደሚያገለግል ዝቅ ብሎ ያገለግላቸው ነበረ ጌታ ኢየሱስ ሌላም ቦታ ላይ እንደዚሁ ይናገራል ተርቤ አላበላችሁኝም ይላቸዋል ተጠምቼ አላጠጣችሁኝም ይላቸዋል ታርዥ አላለበሳችሁኝም ብሎ ይናገራልና ሰዎቹ ስለምን እያወራ እንደሆነ በጣም ግራ ይገባቸዋል መቼ አግኝተነህ ነው አንተ ያላበላንክ ያላጠጣንክ ያላለበስንክ ነክ ለደቀ መዛሙርት ያደረጋችሁትን ለእኔ እንዳደረጋችሁት ቆጥሯልላቸው ስለዚህ ለእያንዳንዱ ቅዱሳን የምናደርገውን ነገር ለጌታ ለኢየሱስ ክርስቶስ እንደምናደርገው ማሰብ አለብን ትልቅ የሆነ አዳራሽ ትልቅ የሆነ ኮንግሪጌሽን አደለም መጠበቅ ያለብን አጠገባችን ያለው ሰው ያንን እሱን ማገልገል ማለት እሷን ማገልገል ማለት እሷን ማብላት ማለት እሷን ማጠጣት ማለት ኢየሱስን ማጣጣት ነው ኢየሱስን ማብላት ነው ሁለተኛ ታማኝ አገልጋይ ያስባለው ነገር የጳፍራን ምንድነው? እርማትን ማስጠንቀቂያና ተግዛስን ይሰጥ ነበር ለሚመግባት ቤተ ክርስቲያን እርማትን ይሰጣል ማስጠንቀቂያን ይሰጣል ተግዛስን ይሰጣል እንጂ ስህተትን እያየ አያልፍም ሶ ይሄ ደግሞ ይነግራችኋል በእምነታችሁ ተመስርታችሁና ተደላድላችሁ ከነበሩበት ሸርተት ሲሉ ሲያይ ያስጠነቀቃችኋል ወደ ትክክለኛው መንገድ አደል መሄዳችሁት ይላቸዋል ስለሚወዳቸው ማለት እኮ ነው አደለ ስህተት አይተን እኛ ኮ እንዲያስተካክሉ የምንፈልገ የምንወዳቸውን ሰዎች ነው ስለዚህ እርሱም ሀላፊነት ወስዶ ስህተት ሲያይ ይናገራል ከዛ ደግሞ ዋጋ ከፍሎ መፍትሄን ፍለጋ ይሄዳል ጳውሎስ እና ኤጳፍራ ይሄ ችግር በተፈጠረ ጊዜ ጳውሎስ ሮም ነው ኤጳፍራ ቆላሲያስ ነው በሁለቱ መካከል ከሰማኒያ እስከ መቶ ማይልስ መካከል ልዩ እንትን ርቀት አለው። ከቆላሲያስ እስከ ሮም ዋጋ ከፍሎ ሄዱ እንደዚህ እንደዚህ ተፈጥሯል በጣም የሆነ ባላንስድ የሆነ ጥሩ የሆነ ሪፖርት ነው ይዞ ሄደው በጳውሎስ ኦቶሪቲ ደግሞ መፍትሄ እንዲሄድ ያደርጋል ምክንያቱም ቆላሲያስ ቤተክርስቲያን ያሉ ሰዎች በእርግጠኝነት ጳውሎስን ያውቁታል በስም በዝና በስልጣኑ በሚያስተምረው ትምህርት ያውቁታል አፍራን ጳውሎስ ጋር የወሰደው ነገር መፍትሄን እርማትን ፍለጋ ነው ምክንያቱም የተፈጠሩ ችግሮች አሉ የተፈጠሩ ስህተቶች አሉ ስለዚህ ያንን ስህተት አይቶ አላለፈም ይሄ አለማለፉ ታማኝ የክርስቶስ አገልጋይ ያስብሎታል ማለት ነው በሶስተኛ ደረጃ ደግሞ ያየሁት ምንድን ነው ይጸልላቸው ነበረ ቆላሲያስ አንድ ፔጅ ገልጠን ቆላሲያስ አራት ምራፍ 4 ቁጥር 12 ከእናንተም ወገን የሆነው የክርስቶስ ኢየሱስ አገልጋይ ኤጳፍራ ሰላምታን ያቀርብላችኋል እርሱም ፍጹም ጠንክራችሁና ሙሉ በሙሉ ተረጋግታችሁ በእግዚአብሔር ፍቃድ ሁሉ ጸንታችሁ እንድትቆሙ ዘውትር ስለ እናንተ በጸሎት እየተካደለ ነው ስለዚህ ይጸልላቸው ነበረ እንዴት ነበር የሚጸልላቸው ዘውትር ሳይረሳቸው እያስታወሰ ዘውትር ይጸልላቸው ነበረ። ምን እያለ ነበረ የሚጸልየው በመንፈሳዊ ህይወታቸው በማደግ ጸንተው እንዲቆሙና ከእግዚአብሔር የእግዚአብሔርን ፍቃድ ሙሉ ለሙሉ እንዲያውቁ እንዳይተላለፉ ይጸልላቸው ነበረ ይሄ ይታገላል የሚለው ቃል ስትራግል ያደርጋል አጎናይዝ ያደረጋል ማለት ነው ይሄ አጎናይዝ ማለት እንዴት ነው ማማጥ ማማጥ በቃ ጌታ ኢየሱስ በጌተ ሰማኔ ላይ እንደዛ ኔ በ በቃ ማማት በቃ የለንም ሌላ አማራጭ ጌታ በቃ በመንፈሳዊ ህይወት ያድጉ ዘንድ እነዚህ ሰዎች አንተ ካላሳደግካቸው በቃ ዊዶን ሀቭ ኒ ቾይስ ጌታ ምርጫ የለንም ከአንተ ፍቃድ ጋር እንዳይተላለፉ እያለ እያማጠ በጭንቅ በመቃተት እንደዛ ነበር ተጨንቆ የፓፍራስ ይጸልላቸው የነበረው ይሄ ደግሞ ቴስቲፋ ያደረገው ራሱ ጳውሎስ ነው የተናገረው ይጸልላቸኋል አይቻለው እያለ ነው ይሄ ጸሎት ማለት የአንድ ጊዜ ጸሎት አይደለም አንድ ጊዜ እንደ ጸሎት ርስ ተቀብለን ምን ዘውትር ስለ እናንተ ስለምን ስለ የሆነኛ እንደዚህ እየጸለይን ያለ ነው በቤተክርስቲያን ታሪክ ውስጥ አንድ ጆን ናክስ የሚባል የስኮትላንድ አገልጋይ አለ እሱ የጸልየው ጸሎት በጣም በጣም በቤተ ውስጥ በጣም የሚታወቅ አንድ ጸሎት አለው ለረጅም ዓመት ነው የጸልየው እያለቀሰ ነው የሚጸልየው እየጮኸ ነው የሚጸልየው ረጅም ዓመት ነው የጸልየው ምንድነው የሚለው ጸሎቱ በእንግሊዝኛ ስለተጻፈ በእንግሊዝኛ ነበዋለሁ ገዛ ተረጉሟለ ጊቭ ሚ ስኮትላንድ ሎርድ ኦር ዳይ ስኮትላንድን ስጠኝ ያለ በለዛ ወይ እሞታለው እንዲህ አይነት ጠንካራ ጸሎቶቹን ለማንና እንዴት ነው የምንጸልያው እኛ ብዬ እንዳስብ ያዳድገኛለን ስኮትላንድን ስጠኝ ሲል ሊገዛው ሊያስተዳድረው እኮ አደለም እዛ የሚኖሩትን ሰዎች ነብሳት ስጠኝ አይሙቱ ኢየሱስ የመጣላቸው ልነሱም ነው እያለ ለነብሳት ነው እየጸልያለው ያለው ይሰው እንግዲህ ኢንተርኔት ላይ ማየት እንችላለን ምን አይነት ለውጥ እንደመጣ እስኮት ለአንዱ እስከዚህ አንድ ጊዜ አደለም በተደጋጋሚ ረጅም ዓመት እያለቀሰ ነበር የጸልየ የነበረው እግዚአብሔር ግን ጸሎቱ መልሶለታል የዛው ሀገር ንግስት የነበረች ኩን ሜሪ የስኮትላንድ ንግስት ናት ምን ትላለች ፌር ጃን ናክስ ፕሬየር ሞር ዳን አሴምብልድ አርሚ ኦፍ ዩሮፕ ትላለች አሴምብል ተዘጋጅቶ ከተቀመጠው ከአውሮፓ ወታደሮች በላይ የጃናክስን ጸሎት ፈራለሁ ትላለች ይሄንን ያስባለው ዘውትር ያለማቋረጥ በቃ ምን እንደሚፈልግ ያቃል ይ ለይቶ ያቃል ምን እንደሚፈልግ የሚፈልገው እሱ የስኮትላንድ ህዝብ እንዲድን ብቻ ነው ለሱ ደግሞ አጎናይስ እያደረገ እንዲ እያማጠ እየቃተተ ይጸል ስለዚህ አገልጋይ ከሆነን በእውነት እግዚአብሔር አገልግሉ ካለን በቃ ይሄ የጸሎት ልብ ለሁላችን ይሰጠን አንዲትም እናት አስታውሳለሁኝ እኔ ልጆቿ ቤተሰቦቿ ባሏ እንዲድኑ ሀምሳ አመት ጸለችው እዚሁ ሀገራችን ኢትዮጵያ ውስጥ ያለች እናት ናት ሀምሳ አመት ታቋርጥ ትጸልይ ነበረ ቤተሰቦቿ እንዲድኑ ለምን ይሁንኛ እንደዚህ የምንጸልየው እና አንድ በቃ ታማኝ ያስባለው ነገር ጸሎቱ ነው ዘውትር በመቃተት ይጸልላቸው ነበረ ሌላ አራተኛ ደግሞ ታማኝ ያስ ያስባለው ነገር ምድ ተግቶ የሚሰራ ነበረ እዚህ ቆላሲያ ምራፍ አራት ቁጥር አስራ ሶስት ላይ ያለ ደግሞም ስለ እናንተ እንዲሁም በሎዶቅያ ና በኢያራ ከተሞች ስላሉት ተግቶ እንደሚሰራ እኔ መሰክርለታለሁ አገልግሎት ስራ ነው አገልግሎት ወሬ አይደለም ስራ ነው አገልግሎት በትጋት የሚሰራ ስራ ነው በኃይላችን እና በጉልበታችን እኳ አይደለም ይህንን አገልግሎት የምናገለግለው ኃይል ተሰጥቶናል ጸጋው ተሰጥቶናል ስልጣኑ ተሰጥቶናል ከኛ የሚጠበቀው ግን በትጋት ማገልገል ነው ምክንያቱም አገልግሎት ስራ ስለሆነ ስራ ነው ኤጳፍራ በጣም ቢዚ ፓስተር ነው የነበረው ይጸልያል ሎዶቅያ ይሄዳል እዚህ ይመጣል በቃ ስራ ነው አገልግሎት የሚሰራው ደግሞ በትጋት ነው ሲጸልይ በትጋት ነው ሲያርምም እንደዛው በትጋት ነው ዋጋ ከፍሎ ሄዶ ነው መፍትሄን የሚፈልገውና አገልግሎት ስራ ነው ስለዚህ አፍራን ታማኝ የክርስቶስ አገልጋይ ያስባለው ተግቶ መስራቱ መጸለዩ እርማትን መፈለጉ ወንጌልን መመስከሩ እነዚህ ነገሮች እሱን ታማኝ የክርስቶስ አገልጋይ ያስብለውታል የሚገርም ነው እንዲያው ከዚህ ከቁጥር ሰባት ሳት ወጪ በጣም ልቤን የነካኝን ነገር መናገር ፈልጌ ነው ይጸልላቸው ነበረ የሚለውና የጸሎት ፓሽን በእውነት በቃ ዝም ብሎ እንደ ጥናት እንደ ጥቅስ ነው እንዳናልፍ ዘበር ጸጋ ያብሳል የእውነት ያ ሰው ለስኮትላንድ እንደዛ ለአመታት እንደዛ እየጮኸ እያለቀሰ ጸልየ እኛ ከስጋ ቤተሰቦቻችን መካከል ያልዳኑ ሰዎች የሉም ወይ ከጓደኞቻችን አብረውን ከኖሩ አብረውን ከተማሩ አብረውን ካደጉ ያልዳኑ ሰዎች የሉም ወይ ምን ያህል እንደዚህ ጨንቆን እንጸልያለን የራሴን እንዳይ ነው ምን ያህል እንደዚህ እያማጥን አጎናይዝ እናደርጋለን ምን ያህል እንጋደላለን ይጋደል ነበረ ይሄ ሰው እያልሹ ነገር በጣም ነው ልቤን ነካኝና ና እኔም መማቃት እህታለች ተወልጅ ባደግኩበት አካባቢ የቅርብ ቤታችን የሆነች እህት እሷ ጌታ የተቀበለችው በጣም ድሮ ነው ከነ ፓስተር ተስፋ ጋር ታስራለች ብዙ መከራ ተቀብላለች ስለ ጌታ እና ቤተሰቦቿ ከእሷ ውጭ ቤተሰቦቿ በሙሉ በጌታ አይደሉም በሳምንት አንድ ቀን ከጠዋት ጀምሮ እስከ ማታ የእሷ ቀን ነው የሚባለው አርብ ቀን ነው ምትጸልየው እኛ ሳንወለድ የጀመረች ናት እኛ ድገን ራሱ የእሷ ቀን ነው ተብሎ እናውቃለን ቀኑን ሙሉ ቀን ተንበርክካን የምትውለው ለቤተሰቧ የምትጸልይበት ቀን ነው እናቷ ቤት ውስጥ ወደ አስር ወይንም አስራ አንድ ልጆች ይሆናሉ እህትና ወንድሞቿ እነሱም ደግሞ አገብተው የወለዷቸው የልጅ ልጆች የነሱ የልጅ ልጆች የእናቷ የህቷ ና የወንድሟ ልጆች የወለዷቸው የልጅ ልጅ ልጆች ሁሉ ለነሱ ሁሉ ነበረ የምትጸልየው እና እየጸለየች ሌሎች ልጆች ይወለዳሉ እየጸለየች ጊዜ ያልፋል ተስፋ የሚያስቆርጥ ይመስላል በመካከል ተስፋ የሚያስቆርጡ የሚመስሉ ብዙ አይነት ነገሮች ሁሉ ተፈጠሩ ቤተሰቡ የበለጠ ወደ አክራሪነት እንዲሁም ወደ ምንድነ የሚባለው ቁጣ እሷ ላይ መከራ ወደ ማምጣት የተቀይረበት ዘቅዝቅ እናቷ በርበር ያጥኗት እንደነበረ እንሰማ ነበረ ይህንን ሃይማኖትሽን ይህን እምነትሽን መተው አለብሽ ብለው መንግስትም መከራ እንድትቀበል አድርጓታል በጊዜው የነበረው መንግስት ቤተሰቧም እንደዛው መከራ እንድትቀበል አድርጓታል በዚህ ሁሉ ግን ይገርማል የጸሎታ ኃይል ይሄ ሁሉ ነገር አልፎ ከእናቷ ጀምሮ ወንድሞቿ እህቶቿ የልጅ ልጆች የልጅ ሳይቀሩ ጌታን ተቀብለው ዛሬ ቤታቸው ቤተሰባቸው የሚታወቀው በዚህ ነው ወንድሟ ሁለት ወንድሞቿ ፓስተሮች ናቸው አንደኛውን ደሞ አግኝቸዋለሁኝ ኔ ራሴ በአገልግሎት አጋጣሚ እና ጸሎትን ይሰማል እግዚአብሔር ግን ምን ያህል እንጸናለን ምን ያህል እንጋደላለን አንድ ቀን ነካነካ አድርገን አልፈነዋል ወይንስ ለአመታት ይዘነው ሄደናል ጸሎት መልስ አለውና ሄደው ይህንን ሳናልፈው ልጨምር ብዬ ነው ሌላው አገልግሎት ያልሹ ጌታን ማገልገል ጌታን ማገልገል ሁላችንም እንፈልጋለን ብዬ አምናለሁ እንግዲህ ዘንድሮ ካልተቀየረ ሰው ሁሉ ድሮ ጌታን ና ትንሽ ጊዜ ቆየ ማለት ደግሞ ምንድን ነው አገልግሎቴ እኔን ላከኝ ነው አደል ጸሎቱ ሁሉ ማን ይሄድልኛል ሲል እኔን ላከኝ እንዳለው ኢሳያስ እኔን ላከኝ ላሃለው እኔን ላከኝ ጌታ ሆይ ወዴት ነው ምትልከኝ ቀባኝ እኔን አስታትቀኝ እኔን ሙላኝ እኔን አስነሳኝ ነው በቃ እኔ ሊሄድልህ ነው ግን ለካ እግዚአብሔርን ማገልገል ሰዎችን ማገልገል ነው እግዚአብሔርማ ሐዋርያ ስራ ላይ ሐዋርያው ጳውሎስ ምን አለ አንዳችን እንደሚጎድለው እሱ በሰው እጅ አይገለገልም አለ እሱማ አንዳችን የሚጎለው ምን ነገር የለም ግን ቅድም እንዳልሽው ደቀ መዛሙርቱ የጎደለባቸዋሉ ደቀ መዛሙርት ያልሆኑ ደግሞ ህይወት የጎደላቸዋሉ ለእነሱ ህይወትን ስንሰጥ ህይወትን ስናካፍል ለደቀ መዛሙርቱ የጎደላቸውን ስንሞላ የጎደላቸው የሚሞላላቸው አጠገባችን ቁጭ ብለው ምንም ያልጎደለው በሰው እጅ የማይገለገለውን በምን ላገልግልህ እያለን ጊዜያችንን ባናባክን ዛሬ አንቺ ካየሹ ክፍል ላይ እኔ በጣም ልቤን ነካኝ አንዱ እሱ ነው እግዚአብሔርን ማገልገል የጎደለባቸውን ሰዎች ማገልገል ነው ይህን ቁጥር ሳታልፊ ይሄንን ጨምር ብዬ ነው እኔ ደግሞ ዚች ላይ ትንሽ መጨመር የምፈልገው ነገር ምንድን ነው ኤጳፍራ ስራውን መጀመሪያ በወንጌል አድራሽነት ተወጥቷል ወንጌልን አድርሷል ዘንድሮ ወንጌልን ለመናገር በጣም የሚይዘን ነገር ምንድን ነው ቅድም ረቁ እንዳልሹ ይሄ ሰውዬ ሳያስበው ስለ ኢየሱስ ክርስቶስ በኤፌሶን ሰማ ተቀበለ ይሄን ወንጌል ቆላሲያስ ቤተ ክርስቲያንን እንደሚተክል አስቦ አደለም የተቀበለው ወንጌልን ግን መጣች ቆላሲያስ ቤተ ክርስቲያን ለምንድን ነው የመጣችው የተነካበትን በማስተላለፉ ነው የመጣችው ቤተ ክርስቲያኗ እና ወንጌል የተነካንበትን ማስተላለፍ ነው ወንጌል በጣም የሆነ የተወሳሰበ ነገር አይደለም ወንጌል ለመጽሐፍ ቅዱስን ከላይ እስከታች ድረስ አጠናቀው ለሚያውቁና ማወቅ ጥሩ አይደለም እያልኩኝ አይደለም መማር ጥሩ አይደለም እያልኩኝ አይደለም ግን ቴዎሎጂ በደንብ ለሚያውቁ በቃ መጽሐፉን አገላብጠው ምን ማለት እንደሆነ እንደዚህ ተንትነው ለሚያብራሩ ሰዎች አይደለም ወንጌል ወንጌል የተነካ ሰው ሁሉ ስራ ነው የተነካንበትን መነካት ነው የምናስተላልፈው እኔ ገና ጌታ ሲያገኘኝ ትዝ ይለኛል በቃ ፓሽናችን ሁሉ በቃ ማለት ተማሪዎች ነን የዛን ጊዜ ሳንቲም ብዙ የለንም ግን ካፌ እንቀጣጠራለን ብዙ ሴቶች ሆነን ምናምን እና ልጆች ቲኔጀሮችም ስለሆነን በቃ ተሰብስበን አንድ ሻይ ይሆናል የምናዘው መካከላችን አምስት ስድስት ሆነን ተቀምጠን ማለት ነው ግን በቃ ተሰብስበን እናወራለን ስለ ኢየሱስ ስናወራ አምባ ይቀድመናል የተነካንበትን መነካት ስናወራ አምባ ይቀድመናል እና ሰዎች በዛ ይነካሉ ምንድነው እነዚህ ሰዎች እነዚህ ቆንጆ ቆንጆ ልጆች ዝም ብለው ዚህ የሚያለቅሱት በቃ ታሽናችን ይሄ ነበር የተነካንበትን ማስተላለፍ እና አንድ ሰው ስናገኝ በቃ ምንድን ምን ሆናችሁ ነው ብሎ የሚጠጋን ሰው ስናገኝ ደስታችን ነበረ ለማስተላለፍ ማለት ነው ብዙ እውቀት አልነበረንም እንዳልኳችሁ ቲኔጀሮች ነን የቃሉ እውቀት ብዙ ጥልቅ የሆነ ነገር አልነበረንም ግን ኢየሱስ ይወዳል ይወደናል ኢየሱስ በቃ ለእኛ አላማ አለው የሚለው ነገር ይሄ ስለሆነ ውስጣችን የገባውና የነካን ይሄንን ማለት በቃ በእንባ በንትን ን በፓሽን ይሄንን ማለት በቃ ወንጌል ይሄ ነበረ አሁንም ደግሞ ወንጌል ይሄ ነው የተነካንበትን ማስተላለፍ ነው ወንጌልና ቅድም እንዳልኩት ኤጳፍራ እንዳስተላለፈው ታማኝ አገልጋይ እንደሆነ ወንጌል እንዳስተላለፈ እኛም በዚህ ዘመን ወንጌልን የምናስተላልፍ ታማኝ አገልጋዮች እንድንሆን እግዚአብሔር ይርዳን ከዛ ደግሞ ያስተላለፋ ማለት ወንጌልን አስተላልፎ ከዛ ለደቀ መዛሙርቱ መትጋት ምን ያህል አለ የምር ከሰሙ በኋላ በቃ ቤተ ክርስቲያን ካሉ የተወሰነ ጊዜ ከተመላለሱ ምናምን በቃ እንተዋለን በዚህ ጊዜ አገልጋዮች ስንሆን የተነካንበትን አስተላልፈን በቃ ይቀጥል ብሎ መተው ብቻ ሳይሆን ለዛ ሰው መትጋት እንዲቀጥል እንዲጸና በሴጣን ተፈትኖ እንት እንዳይል አዲስ ክርስቲያን አይሁን ይላል አደለ ስለ ኤጲስቆጶስነት ለጢሞቴዎስ ሲነግረው ጳውሎስ እና አዲስ ክርስቲያን ይፈተናል አዲስ ክርስቲያን አደለም ሴጣን ደግሞ በዚህ ጊዜ መጨረሻው እንደደረሰ አውቆ በጣም በሀይል የሚወጣበት ዘመን ነው እርስ በርስ በጸሎት መያያዝን በቃ እዛው እንገናኛለን ተባ ብለን መቷታው ባይሆንብን በጸሎት ብንደጋገፍ አንዳችን አንዳችንን ብንይዝ ያቃተኝ ነገር ላይ ሰው ቢቆምልኝ እኔ ኮ ለራሴ ላልችል ችላለሁኝ የሆነ ቦታ የሆነ የሚጸለይ ጸሎት ግን ቅድም እንዳልሹት እጂ ጸሎት ጸሎት ይመለሳል ጸሎት አድራሻ አለው በፖስታ የሆነ አድራሻ ጽፈን ስንልክ እርግጠኞች እንደምንሆን እዛ ሰው ጋር እንደሚደርስ ጸሎት አድራሽ አለው ወደ አብ ነው ምንጸልየው አብ ደግሞ ሰምቶ እንደ ፈቃድ የሆነን ጸሎት ይመልሳል እኛ በዘላለም ውስጥ አይደለም ያለ ነው እሱ ዘላለም ውስጥ ነው ያለው እኛ በጊዜ ተወስነናል። የኛ ጊዜና የእሱ ዘላለም ላይገናኝ ይችላል መቼ እንደሚመለስ አናውቀውም ሀምሳ አመት በጣም ተግቶንትን መጸለይ በጣም ይከብዳል ጽናት ይጠይቃል ግን እግዚአብሔር በሚመልስበት ጊዜ ግን በብዙ ፍሬ ይመልሳል እና ጸሎትን እርስ በርስም አንዳችን ለአንዳችን በምን ፈተና ይሆን አንዱ የሚወድቀው በምን ፈተና ይሆን ሌላኛው የሚያልፈው ከህይወት መንገድ የሚያወጣው ምን ይሆን አናቅም ግን በጸሎት አንዳችን ለአንዳችን መቆም ወንጌልን ከማድረስ ባለፈ አጠገቦቻችን ያሉትን እንደ አገልጋይም እንደ ምእመንም እርስ በርስ በጸሎት መደጋገፍ በጣም ወሳኝ ሀሳብ ነው ብዬ ስላሰብኩኝ ነው አንዴ እንዲያማ ቲንክ ምን ትዛር ያለሽ ከዳነች ዋህትሽ ጋር ከእሷ ጋማ ዘላለማለሽ አለሽ የሚባልአይነት ንግግራል ና በቃ ከአንቺ ጋር ዘላለም አለኝ እዚህ ብንለያ የዛ እንገናኛለን ግን ያልዳኑ እና ዘላለም ራሱ እንዳለ ማያቆብዙ ሰዎች አሉ እርስ በእርሳችን ከመሟሟቅ አለፍ ብለን ወንጌል ላልሰሙት የማሰማት ሀላፊነት አለብን ተነካንበትን የመናገር ሀላፊነት አለብን ቁጥር ስምንትን ጀምር ቁጥር ስምንት እንደዚህ ይላል ደሞም በመንፈስ ስላላችሁ ፍቅር ነገረን ይላል አጭር አጭር ቨርስ ትመስላለች ግን ብዙ ነገር አለበት ያው የነገረው ጳፍራ ነው ስለምድን የነገረው በመንፈስ ስላላቸው ፍቅር በመንፈስ ቅዱስ ስላላቸው ፍቅር ማለት ነው እርስ በርስ ስላላቸው ፍቅር አሁን እዚህ ጋር እዚች ቁጥር ላይ ፍቅር የሚል ቃል አለ እንግዲህ ሁን በዚህ ዘመን ስለ ፍቅር የማይወራ የማይዜም ነገር የለም ሁሉም ሰው በያለበት ደረጃ የፍቅርን ትርጉም ይሰጣል ለአንዳንዶች ፍቅር ስሜት ነው ብርድ ብርድ ማቃጥቀጥ ለአንዳንዶች ደግሞ ብርቱ ፍላጎት ነው ካላገኘዋት አትኖርም ትሞታለች የሚል አይነት በቃ ብርቱ ፍላጎት አለ በዚህ ፍላጎት ተነሳስቶ ብዙ ጥፋት ያጠፉ ሰዎች አሉ ፍቅር መስሏቸው ግን በመጽሐፍ ቅዱሳችን ስናይ እንዲሁም ይሄ ፍቅር ወይንም ላቭ እንግሊዝኛ የሚለው ቃል ያው አዲስ ኪዳናችን እንግዲህ በግሪክ ስለተጻፈ ይሄ ፍቅር የሚለው አራት የተለያየ አይነት ቃላቶች አሉት አንዱ ፍቅር አራት ቃላቶች ይጠቀሳል የመጀመሪያው ስቶርግ የሚባል ነው እሱ ምንድን ነው የቤተሰብ ፍቅር ነው ከቤተሰብ ውጭ አይሰራም። በዚህ ፍቅር ጎረቤት አይወደድም ሁለተኛው ደግሞ ፊልዮ የሚባለው ነው የጓደኝነት ፍቅር ነው ጓደኛ ለጓደኛ ያለው ፍቅር ነው በዚህ ፍቅር ጠላት አይወደድም በጓደኛሞች መካከል ብቻ የሚሰራ ፍቅር ነው ሶስተኛ ኤሮስ የሚባለው ፍቅር ነው ይሄ ደግሞ ጾታዊ ግንኙነት ወይም በትዳር ውስጥ ያለ የፍቅር አይነት ነው ሶስቱም ያስፈልጋሉ ግን ሁሉን የሚገዛ እና በሁሉም ውስጥ ደግሞ አስፈላጊ የሆነ ፍቅር አለ አጋፔ የሚባለው ማለት ነው እዚህ ጋር ቁጥር ስምንት ላይ ያለው ፍቅር አጋፔ የሚለው ፍቅር ነው ይሄ ፍቅር ደግሞ ያለ ቅድመ ሁኔታ የሚወድ ነው ከእሷ ስለማገኘው ጥቅም አይደለምም መወዳት ሰው ስለሆነች ነው መወዳት ሌላ ራስ ተኮር አይደለም ሰው ተኮር ነው ከሰዎች ስለምናገኘው ጥቅምና ከሰዎች ስለምናገኘው ደስታ ሳይሆን ሰውየውን መውደድ ማለት ነው ዋጋ ለመክፈል ዝግጁ የሆነ ፍቅር ማለት ነው ማለት በእነዚህ በቆላሲያስ ቤተ ክርስቲያን መካከል ያለው ፍቅር ይሄ ነው እርስ በርስ የሚዋደዱት በዚህ ፍቅር ነው ያለምንም ቀድመ ቅድመ ሁኔታ መስዋዕትነት እስከ መሆን ከሰውየው ስለሚያገኙ ጥቅም ሲሆን ሰውየውን ነው የሚወዱት እና መጽሐፍ ቅዱሳችን ገላቴ አምስት ሀያ ሁለት ላይ እንደሚነግረን ፍቅር የመንፈስ ፍሬ ነው ምን ማለት ነው መንፈሳችን በመንፈስ ቅዱስ እርዳታ የሚያፈራው ፍሬ ነው ስለዚህ ሰው ይሄንን ፍቅር እጅግ በጣም ብዙ መልካም ነገር በማድረግ አያመጣው በመለማመድም አያመጣው ይሄ ፍቅር የሚመጣው በመንፈስ ቅዱስ ብቻ ነው ምን ማለት ነው ሰው ዳግመኛ ካልተወለደ በስተቀር ይሄንን ፍቅር ኤክስፔሪንስ ማድረግ አይችልም ማለት ነው ስለዚህ ይሄ ፍቅር ደግሞ ምንጩ ማነው ነው ራሱ እግዚአብሔር ነው አንደኛ ዮሐንስ አራት ሰባት አንደኛ ዮሐንስ እንደዚህ ይላል ወዳጆች ወይ ፍቅር ከእግዚአብሔር ስለሆነ እርስ በርሳችን እንዋደድ ፍቅር ከማን ነው ከእግዚአብሔር ነው ምንጩ እግዚአብሔር ነው የሚወድ ሁሉ ከእግዚአብሔር የተወለደ ነው ማለት ምን ማለት ነው የማይወድ ደግሞ ከእግዚአብሔር አልተወለደም ማለት ነው እግዚአብሔርን የሚወድ ሁሉ ከእግዚአብሔር የተወለደ ነው እግዚአብሔርንም ያውቃል የማይወድ ግን እግዚአብሔርን አያቅም እግዚአብሔር ፍቅር ነውና ስለዚህ እግዚአብሔር ፍቅር ነው ስንል ምንጩ እግዚአብሔር ነው እያለና እግዚአብሔር ፍቅር የሆነው ፍጥረትን ከፈጠረ በኋላ አይደለም ምክንያቱም ፍቅር ለመሆን አፍቃሪና ተፈቃሪ ያስፈልጋል በዚህ የመጽሐፍ ቅዱስ ክፍላችን ላይ እንግዲህ እግዚአብሔር ፍቅር ነው ይላል እና እግዚአብሔር ፍቅር የሆነው ሰውን ከፈጠረ በኋላ አይደለም አይደል ኦፍኮርስ እግዚአብሔር ኮ ፍቅር ለመሆኑ ራሱ አንድ የምናቀርበው ነገር ስለ ትሪኒቲ ስንናገር ለምሳሌ እግዚአብሔር ሰውን ከመፍጠሩ በፊትም ፍቅር ነው እግዚአብሔር ማፍቀር ፈልጎ የሚያፈቅረው ነገር አቶ አይደለም ሰውን የፈጠረው ፍቅር ዘላለማዊ ማንነቱ ነው ይህንን ደግሞ የምናውቀው በትሪኒቲ መካከል በስላሴ መካከል ባለው ፍቅር ነው ብለን እንናገራለን እና ሰው ከመፈጠሩ በፊትም እግዚአብሔር ፍቅር ነው ፍጥረት ከመምጣቱ በፊት እግዚአብሔር ፍቅር ነው ዘላለማዊ ማንነቱ ነው እግዚአብሔር ከዘላለም ፍቅር ነው የነበረው ስለዚህ ቲጂ እንዳለችው በስላሴ ውስጥ የነበረ ፍጹም የሆነ ፍቅር አለ አብ ወልድን የሚወድበት ወልድ አብን የሚወድበት መንፈስ ቅዱስ ወልድን የሚወድበት እግዚአብሔር አብ ልጁን በዚህ ፍቅር የወደው ነበረ ሁለት አይነት ፍቅር የለም ያለው አንድ ፍቅር ነው እሱም አብ ወልድን የወደደበት ፍቅር ነው በዛ ፍቅር እኛን ወድሆናል በጣም እኮ ይሄ ከአይምሮ በላይ የሆነ እውነት ነው በእውነት ደግሞ የወደደን ምንም ስለሆነን አደለም ኢንፋክት በኃጢአት ውስጥ የነበርን የእሱን ንጽህናና የእሱን ቅድስና እንኳን በማንመጥን ሰዓት እግዚአብሔር እኛን እግዚአብሔር ወልድን በወደደበት ፍቅር እኛን ወደደን ዮሐንስ 3ስት 16 ላይ እንደዛ ነው አደል የሚለው እንዲሁ እንዲሁ ያለ ምክንያት ምንድን ነው ምክንያትህ እግዚአብሔር ወይ ምንድን ነው እነዚህ ሰው የሚባለውን ነገር እንዴት እንደዚህ ልትወደው ቻልክ እንዲሁ ከዛ ደግሞ ፍቅር ተግባር አለው አደለ ወዳቸዋለሁ ወዳቸዋለሁ አደለም ያለውን እግዚአብሔር ስራ አለው አንድ እያ ልጁን ሰጠን እና እግዚአብሔር ልጁን በወደደበት በዛ ፍቅር እኛን ወድሆናል ስለዚህ መጽሐፍ ቅዱሳችን ላይ ሮሚ አምስት አምስትን እናንብበው ቲጂ ይህም ተስፋ ለእፍረት አይደርገንም እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና አዎ እግዚአብሔር በሰጠን በመንፈስ ቅዱስ የአብን ፍቅር በልባችን አፍስሷል ስለዚህኛ በዚህ ፍቅር እንወደዋለን ኢየሱስን በዚህ ፍቅር እንወደዋለን በየትኛው ፍቅር አብ ልጁን ሲወድበት በነበረው ፍቅር እግዚአብሔር ወልድን እንወደዋለን ኢየሱስን በዚህ ፍቅር እንወደዋለን እሱም ብቻ ደግሞ ሳይሆን እርስ በርስ እንዋደዳለን ማለት ነው በዚህ ፍቅር ስለዚህ ጠላትን መውደድ ለእኛ ከባድ አይደለም ምክንያቱም በራሳችን አቅም አደለም ውደዱ የተባል ነው በዚህ መንፈስ ቅዱስ በልባችን ባፈሰሰ ፍቅር ሌሎችን እንወዳለን ጠላቶቻችንንም ጨምር ማለት ነው ስለዚህ አምላክህ እግዚአብሔርን በፍጹም ልብህ በፍጹም ሀሳብህ ውደድ ይላል ሉኪዳን ላይ ከዛ ደግሞ ባልንጀራህንም ውደድ ይላል ስለዚህ ሁለቱ እግዚአብሔርን መውደድና ባልንጀራህን መውደድ የተለያዩ ነገሮች አይደሉም የአንድ ሳንቲም ሁለት ገጽታዎች ናቸው እግዚአብሔርን ከወደደን እህት ወንድሞቻችንን እንወዳለን ቀደም እንዳነበብነው ዮሐንስ አራት ላይ የአንደኛ ዮሐንስ ምዕራፍ አራት ላይ ማለት ነው ካልወደድን በቃ ከእግዚአብሔር ተለይተናል ማለት ነው ስለዚህ ቅዱሳንን መውደድ ማለት እግዚአብሔርን መውደድ ማለት ነው ዮሐንስ 15 9 ኢየሱስ ነው ይሄንን የተናገረው አብ እንደወደደኝ ሁሉ እኔም ወደድኳችሁ በፍቅሬ ኑሩ ይላል ሶ እንድንኖር የታዘዝ ነው በፍቅሩ ነው በእኛ ፍቅር አይደለም የእኛ ፍቅርማ ኮንዲሽናል ነው የእኛ ፍቅርማ ቤተሰባችንን በወደድንበት ጎረቤታችንን አንወድም ሊሚትድ ነው የተገደበ ነው የእርሱ ፍቅር ግን ገደብ የለውም ምርጫ የለውም ቅድመ ሁኔታ የለውም ስለዚህ በፍቅሬ ኑሩ እንድንኖር የታዘዝ ነው ከቅዱሳን ጋር ህብረት እንድናደርግ የተጠራ ነው በዚህ ፍቅር ነው በማን ፍቅር በኢየሱስ ፍቅር ሉቃስ ስድስት ሀሰባት ነገር ግን ለእናንተ ለምትሰሙ ለእናንተ ለምትሰሙ የምትሰሙ ማለት የምታዳምጡ አዳምጣችሁ ደግሞ ወደ ተግባር የምትለውጡ ለእናንተ ለምትሰሙ ለምትተገብሩ እላችኋለሁ ጠላቶቻችሁን ውደዱ የሚጠሏችሁ ለሚጠሏችሁም መልካምን አድርጉ ስለዚህ ለምትሰሙ ማለት አዳምጣችሁ ለምትመልሱ ለእናንተ ያን ነገር ማድረግ ስትጀምሩ ጠላትን መውደድ የሚያስችል የእግዚአብሔር አቅም በእናንተ ላይ ይገለጣል ያላቸው ነው በራሳችሁ ብቃት በራሳችሁ አቅም አይደለም ጠላቶቻችሁን ውደዱ እያል ለእናንተ ለምትሰሙ ለምታዳምጡ እላችኋለሁ ጠላቶቻችሁን ውደዱ የሚጠሏችሁንም መልካም አድርጉ ስለዚህ በእኛ አቅም ሳይሆን እግዚአብሔር አብ በኩል በመንፈስ ቅዱስ ወደ ልባችን በፈሰሰው ፍቅር ሌሎችን እንወዳለን ማለት ነው የማንችለውን ነገር አይጠይቀን ወይንም ደግሞ ያልሰጠንን ነገር አይጠይቀንም ስለሰጠን ነው ውደዱ ያለን ጠላቶቻችን ውደዱ የሚለን ጠላትን መውደድ የሚያስችል የእግዚአብሔር ፍቅር በልባችን ስለመጣ ነው ስለዚህ በፍቅር መመላለስ ከኛ የሚጠበቅብን ነገር ነው ማለት ነው ሌሎችን ደግሞ የምንወደው አስቀድሞ ሱ ስለወደደን ነው ተወደናል ጌታ ኢየሱስ ወዶናል ሞቶልናል ከዛ ደግሞ ያ ፍቅር ደግሞ በመንፈስ ቅዱስ በኩል ወደኛ መጥቷል ስለዚህ ሌሎችን መውደድ ስራ አይደለም ሌሎችን መውደድ በቃ የህወት ህይወት ነው የለተለት ተግባር ነው ጫና አይደለም በቃ የሚመጣ ነገር ነው የሚለውን ነገር ከቁጥር ስምንት ላይ ይህን ነው እንግዲህ ማየት የቻልኩት በጣም ፓወርፉል ነው የእግዚአብሔር ፍቅር የሚገርም ነው አደለም ይሄ ፍቅር በልባችን ፈስ ወኮ ነው ጴጥሮስ ምን አለን ሳታዩት ነው የምትወዱታል ሳናየው እኮ ነው አደለ እነሱ ሳብረት ተመላልሰዋል እኛ አለ ዝም ብለን ታሪክ ሰምተን አይደለም አፈ ታሪክ ተከትለን አይደለም በዛ ተራራ ላይ በሚያስደንቅ ግርማ ሲለወጥ ከገናናው ክብር የምወደው ልጅ ይህ ነው የሚለው ድምፅ ሲመጣ እዛ ተራራ ላይ ነበርን አለ እናንተ ግን ሳታዩ ትወዱታላችሁ አለ በምን እርግጠኛ ሆነ ብዬ አስባለሁ ዛሬ ጌታ ብለን ስናመልክ ምንናፍቀው ምናለቅሰው ምን ሆነን ነው ሲባል ሮሜ ምራፍ አምስት ቁጥር አምስት ነው ለካ እግዚአብሔር አብ ልጁን የሚወድበትን ያን ፍቅር በልባችን ስላፈሰሰው በዛው ፍቅር እኛም ልጁን ወደድ ነው ሳናየው ወደድ ነው በዛው ፍቅር ነው ሌሎችንም መውደድ የምንችለው እንዳልሹ ልክ ወደ ድርጊት ስንገባ ነው ይሄ ፍቅር ተገልጦ የምናገኘው እንጂ በዛው ፍቅር ነው ሌላ ፍቅር አይመጣም አንድ ፍቅር ነው ያለው አብ ልጁን የወደደበት እኛ ልጁን የወደድንበት አብኛን የወደደበት እኛ ሌሎችን የምንወድበት አንድ ፍቅር ነው ያለው ይሄ በሁኔታ ላይ ያልተመሰረተው አጋፔ የተባለው ፍቅር ማለት ነው የተወዳችሁ ተመልካቾቻችን ቆላሲያስ ምራፍ አንድ ከቁጥር አራት እስከ ስምንት ድረስ ያለውን እንደዚህ ነበረ እኛ የተመለከት ነው እናንተም እንግዲህ የራሳችሁ ልዩ ልዩ ምልከታ እንደሚኖራችሁ እናስባለን አብራችሁን ስላጠናችሁ እግዚአብሔር ይባርካችሁ ከቁጥር ዘጠኝ ጀምሮ ያለውን ደግሞ በሚቀጥለው ሳምንት ይዘንላችሁ መጣለን። እስከ ሳምንት መልካም ጊዜ እነዚህ የኔ ልጆች ናቸው የእናንተን ደግሞ ኑ እናውሰዱ እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር አንድ ሽብር ብቻ በመስጠት ከእግዚአብሔር ጋር ቁም ነገር ማንቃት ይቻላል የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱን በተራቸው የዛሬ 2 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ ያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋ ንሰነቀል እነዚህ ህጻናት ዛሬ ካገኘ ናቸው ከደረስንላቸው ካቀፍ ናቸው አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው ነገር ግን ዛሬ አይተን እንዳላየ ብናልፋቸው ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጥላት እንዳይሆኑ ሰጋል ላለፉት 23 ዓመታት ብሔር ቀለም ፆታ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል ኑ ተባብረን ወገኖቻችንን እናግዝ አለኝታ እንሆናቸው ነገ ደግሞ እነሱ የሀገር ኩራት ይሆናሉ በወረ አንድ ሺህ ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል